አሸናፊ ይባላል ትምርቴን እስከ ጥግ ድረስ አድርሻለሁ ቆንጆ ቤት ሰርቻለሁ ቤቴን ዛሬ ላይ ቆሜ ሳየው ቤቴን ለመስራት የለፈውት ልፋት ትቡስም አይለኝ ቤቴን ለብቻዬ ነው የሰራሁት ስዩም የልጅነት ጓደኛዬ እንኳን እንዲያቀብኝ አልፈለኩም ዛሬ ግን ቤቴን ላስጎበኘው ይዤው መጣሁ ኮኔ ተባለ የማጣቆ ነገር ተነካለ እንዴ ጃኩዚ ኮኖ እሄ ማስተር ቤድሩም ነው አ ለምን ተብቶቹ እንዳለ ፐፐር ፐርኬ ናቸው እንዴ ቁም ሳጥኑ ሽንት ቤት እንዴ ቁምሳጥናይ ሽንት ቤት ያግዘው እንደዛ ሆነ እኮ አንተ ጭምሶ አለ ለምደ እኮ ነው ምን ሆነ ነው ጉብኝት እኮ አላለ ደከመኝ እኔ ቤቱን የሰራሁት እንኳን ደከመኝ አላልኩም ለነገሩ ደክሞኝ አይደል ጻጽቶኝ ምን ሆነ ነው ይችላል እንዴ ደክመ ቤቱ ሰራ አለማገዜ ነው ሰባንጂ እንኳን አንተን ገንዘብ አላችሁም ብላችሁ ወዳጆቼን እንኳን አግዙኛል አይደል ለነገሩ አንተ አንዴ ድርቅ ካልክ የሚያረጋግጥ ነው እንዴ ለነገሩ ስለማለት የባር የተሰራው ለአንተ የዚህ ቦታ ፈላሽ ቆራጭ አንተ በቃ ይሁን ደግሞ ተጠጥተ ሲደክም ለምኝታ ቤት ተዘጋጅቻለሁ ለመተኛ ትችላለህ እድሜ ልክን ከመጠጥ ጋር ተጋብተህ ነው የምትኖሩ አሁንም ጠጪ ነህ ያልከኝ ነው አሃ ካቆምክማ ምን ችግር አለ ሱቅ ታረጋዋለህ የምሬን እኮ ነው ወይ ደግሞ የሰፋ ሰፋ ታረጋውና ሱፐርማርኬት ነገር አይሰብሰብ ካደረከው ደግሞ ጀብሎ አድርገህ ይዘው መዞር ትችላለህ መጠጥሽ ማማቻጣው ቆማ አቆንጂ ይመረቀ ስራክ ወይ ማተዘጋጅ እንዴ ያዙ መቀመጥ የተከለከለ እንዴ? እ? ስለቆመ ሰላም። አቀባ በባ ከባ እንዳንታን ስለሆነ ነው። ቺርስ። እሺ። የኔ ባር ተመረቀች። ያንተስ ቤት መቼ ነው የሚመረቀው? ሚልት ሳገባ ከሰርጉ ጋር አንድ ላይ ይመረቃል። ልታገባ ነው እንዴ? ይሄን የመሰለ ቤት የሰራው ሰውዬ ሚልት ማግባት የሚያቀጠኝ ይመስላል? እንደ ቤቱ በሚስጥር ተገንብታ ሚስት የሆነች ሴት ማነች ማከ? ቅድስት ትባላለች። ተማሪ ናት። ከማታ ትምህርት ሰቅላ ወደ ቀን ይዞረች ጎበዝ። ዘንድሮ ተመራቂ ናት። ሚስት ሰቃይ፣ አንተ ሰቃቃይ። ቆይ እንዴት ደፍራ አናገርካት? እኔ ማከ ሴት ስታናገር አይነን እንደሚፈጥና መላስ ጉሮሮ ውስጥ እንደሚቀረቀር ነው ማቀው። ኖ ኖ አልቀረብኳትም እኮ። ግንኙነታችን በአይን ነው። እንዴ አናግራታው? ኖ ኖ ኖ ልቤ ከጅሏት አይኔ ከተላታል።
No, إن مسألة بيت يا يج ميست مون ما تفلك سد جل مون على بات يمرن ناس شيء of course وان دلش تروبيت خالو يتن يوم سيد مسألة سبلا قبته ميست مون على ليش سيد ليش بانته من تنورات بيتس كت مت ادرس بزو تاور دار أنا لا ما ماني بيت مسرات نو بزو تاور دار يم جوز من أقول بيت تجنا شوكو نديو سيد تالو سيد تاجو هلو ميو نقول بيت كذي أثمر. سمي أولش يا راسين الجرا راسين إني مسر أو راسين مسر. ها. يا اللي كريم فوتوز دي سكالكو. ماستر سنا بيجي دوني ثارجات شو. يا دبا. أنت متى تبيت تسلم مستقلات شو متى توش تجناك. لا نكرو لنين بيوني ديجري قوانا بالولتين. نديد. تزيل عليان. بزيغان فوتو تنسجي يكتب ما أنسى تقلالا كونو بجياس كبر. بديكري. أباتي. إندي. أنا سوسن تنيا كفل نبرو. يعني غوانو مواجع نبرو. أونو كو ديكري وراسو كشوال. أون تيرا ناتيرو. تيرا. متى تمك تطالب. كدسن هابلة متانا غرات زاري كون عندنا نمكروش نمكر. مال فلقة. سوارا سوارا مكرين فلقة بيروي ممتاز وايدا. يا من مكر. مال فايدور وانينيا. يقول بيروي كفتان ده قبض؟ ده قبض من اللي تلات. ده قبض. ده قبض بيروز زقوا. لم تلوم زقوا. دفرات يالقينا. علوا تانيم. بزك يفكر تيجي إيه تاكر ولا تعال لما على تفلكين. يا فكر تيجي أنا متى يكبر مزقات يسفل. بر مزقات يسقط دوم الفكر مزقات جد. وراني لين. يقول سمع سمع يقول لي كذي بوالا بزي كنت عليه من هنا ترندت مكرين يلا أنا بدرك ومشتي وين جيت ثلاثة بيت هالين يلا ثالو كذا بوالا مشتي تونا لي تعلق ويلا من يبي تون كارتا تيزلاته أدواج زراشني في بارين إنترودكشن ميودو تمسشة باكشن إني تناك أنياني نديو دولينو يهونو كو جعما نعكرناش سال نعكرش يا ميستر هوم جعمانة أباتي ميوكال هندي هندي تسيات تكرينتو أباتي بيت مرتو مكتل بيفلقم هوني تاو تشاس كردو تودا نقدن دعابا نعكرشال ناو نعكرشني يا تمر سوسو لما هو تعبلو جو بس تمر تشوف فلقو عفلالقو قبري أدر قللا تشوال ستو تاي ست أشونا بير يهين نال نعكرشني أنا أدوايزارات تشم باباتش تعب زوال مالته يا ميستر هوم جعمانة تيا بخش يا مالك أصلاً قبضالك قبلن بلو قبضانو كذا رجبت. سمعان بكنا بمرة مي مرة سوي. لا ماني يوم فتاري. آمين. تشاو. تشاو. Thank you.
ገኒ ቢሮስ ተቀመጫላሉኝ መሰለሽ ማ አድቫይዘሪ ናቸው ሚስተሩ አ ተማሪዎች ቢሮዬ ውስጥ አይቀመጡም የሚለውን መመሪያ ጣሰ ፔፐር የተመሽቷቸው ይሆናልላ ገና ኢንትሮዳክሽን ፓርቱን አይደል እንዴ ጻፍሽ መግቢያው ጥሩ ከሆነ ሌላ ያቀታትም ብለ ይሆናልላ በይና ገኔም ቀጠሮልኝ እንግዲህ መግቢያዬ ካማረ ተቀመጭልኛልላ እነዚህ ደግሞ ለመጣላት ነው እንዴ ተጋቡት? ሙሽራው መጣ ሙሽሪትን ይዞ አናስገባም ሰርገኛ እደጂ ተኝ እኔ አልሰጥም ለጄ እኔ በራምባሪ ሰርገኛ እደጂ ተኛ ሰር እደጂ ተኛ ሰርገኛ እደጂ ተኛ የታለች ሙሽራው? እሷማ መምጣቱ አይቀርም እንደ አነጋገሬ እኮ ዛሬውኑ በሳምሶናይት ይዛት ነበር የምትመጣ የሚመስለው ለመሆኑ አናገርካ? አዎ አድቫይዝ አድርጊያታል። አድቫይዝ ማድረግ እኮ ስራ ነው ደሞዝ የሚከፈለ ስራ ነው እንዴ? ምንድነው የምታወራው? ምንድነው እንዴ እናታችን? እንዴ በሞት ምንም አይነት የፍቅር ቃል ካንደበት አልወጣም። አይደለም ባይኔ እኮ ብዙ አውርቻታለሁ። እስቲ በሞት ነገርኝ ባይኔ ምን አልካት? ባወራኋት እሷም ደሞ የገባት ይመስለኛል። እስቲ ባይኔ የሆነ ነገር ንገረኝና ይግባኝ። ምንድነው? እንዴ ስደርቅ ነው እንጃው ነው ያልገባ? በጭራሽ አልገባኝ። ቤቴን ሰርቼ ጨርሻለሁ ነው ያልኳት። አ? አ? ስለ ቤቴ ማውቃ አይጠቅማትማ። ስለ ቤቴማ በጣቅጥቅልላ ነበር የምትገባው። ይሁን አይነን ከመታቆለጨለጭባት አይነን ጨፈነ ካንደበት የሆነ ነገር በትላት ይሻል ነበር። ማ ተጫወትን እኮ አወራን። ብዙ ተጫወትን። እሺ ምን አልካት? ተቀመጭ አልኳት። መቀመጫ ሲያምራል ነበር ማለት ነው። ባለጌ ወጣ ከቤቴ ከቤቴ አዘ መጣጥ ቤቴ ሄድ ወጣላላ እንደዚህን ከመሰማ ያው ስማ ደሞ ይወል ሚስተ መፈለግ ብዙ ይለ አንዲት ስንጥር እንድታዋጣ አልፈልግም። ይሄንን ቤት እንኳን ብቻዬን ሰርቼዋለሁ። መቀመጫ ሲያምራል እንዴ ባለጌ አፍም መከመጫው አሁንም ልደቀው ነው? አይ መከመጫው ሰዋለው ይሄ ነው። መከመጫ ሻምር እንዴት ነው ይሄ ከኔ አፍ የሚወጣው? ያው ወጣኮ አንተ ዝም በል ባለጌ። ያው ጡት ዳሌ መከመጫ የፍቅር ምግብ ያባሩሽ ናቸው። ይሄ ቤት 15 በር አለ። ከፈለግሽ ባንዱ በር ተቀበል። ቅድስትን ለመጠቅለል የፍቅር ጨዋታ መደርደር አይጠበቅብኝ። የደረደርኩት ብሎኬት ይበቃል። የማይገናኝ ነገር አታገናኝ። ይገናኛል እንጂ ቤት ካለ ሚስት አለ። እንደውም ሚስት እንዳገባ ቁጠር። አዎ በቃ እንደውም ሽማግሌ ያዘጋጃል። የምን ሽማግሌ? ወደ ሚስት የሚላክ ነዋ። ማነች እሷ ሽማግሌ የሚላክላት? ምን ማለት ነው? ቅድስት ናት። መጀመሪያ ከእሷ ጋር ጨርስ። ያ ያለቀለት ጉዳይ ነው። አንተ ብቻ ሽማግሌዎቹን አዘጋጃል። እንደዛ ከሆነማ ለምን እንዲያናረግ? መጀመሪያ ከሰርጉ ድግስ ለምን አንጀምር? ከዛ በኋላ ሚስት እንፈልጋለን። እንደውም እዛው ሰርጉም ላይ ልናገኝ እንችላለን። መቀለድ ነው። ቀልዱን አንተ ጀመርከው እኮ። እሺ ገነት፣ ኢንትሮዳክሽኑን በደንብ አንብቤዋለሁ እና ትንሽ ተማሪ ቆሞ ነው ትዕዛዝ መቀበል ያለ ሎምበሩ በኋላ ተደፍሉበታላችሁ እንዴ? ኧረ እኔ ቅድስት ባለፈው ተቀመጥኩኝ ስትለኝ እኮ ህጎ የተሻረ መስሎኝ ነው። ቅድስት? አዎ የኔ ጓደኛ ሳቃዩ። በጣም ጓደኛ ናችሁ? አዎ። እና እሷ ናች እዚህ ቢሮ መጣ እንደተቀመጠች ነገረችሽ? አዎ። ለምን ነገረች? ፕሬፐሬሽን ዘጂ ወይ ቤት አንቺ ሚስተሩም ሲስቋያቸው። አረ እባክሽ እውነት ለካ ወሳቂ ይችላል።
ፔፐርሽ ደስ ስላላችሁ ይሆናል ይሳቁልሽ ሰዓት አክባሪ ደበኛ እንዳት ዛሬ እንዱም ዛሬ ቸርቻሩ ይለው አዲስ ነው እንዴ በቃ አዲስ ነው ከፈተው ምን ነው ዛሬ ዛሬ የደስታ ቀን በቃ ነገርኩ ቤት ካለ ሚስት አለ እንደምትወዳ ነገር ካለ አልነገርኳትም ግን ባለፈው ተቀመጭ አልኳት ለጓደኛዋ ነግራታለች ለምን ነገረቻት አይ ስለቤቴ ባይኔ ነገርኳት ነገር ገብቷታል ማለት ነው ምን አለበለኝ በሶስት ቀን ውስጥ አነግራታለሁ በስድስት ቀን ውስጥ አገባታለሁ እንዶሚንም እንደዚህ አይፈጥንም ስለቤት ይሄድና ክፍለ ከተማ ነገራችሁ አሁን ሰበት ደላላ እየመሰልከኝ ነው ቆይ እቺ ልጅ ተወዳታላ አዎ በቃ ከወደድካት ቤትህ ሳይሆን ልብን ከፍተህ ተቀበላት አሰሬ ቤቴ ቤቴ ያትበል ቤቴ እየኖርከማ ቤቴ እንደዚህ ያታታታለም ጥሩ እወጣላለሁ አንተ መጣጥ ቤት እኮ ነው የመጣሁት እኔ እወጣላለሁ በአብዶ ተጣላችሁ አይደል? አዎ አለ። በቃ ታች ዘለኝ። ያሲመን ደዛ። መጀመሪያ ግን ፍቅረኛ እንዳላትና እንደሌላት አጣራ። አይ ፍቅረኛማ የላትም። በምን አወቅ? የላትም አስተማሪው እኮ ነኝ። እንዴ? ፍቅረኛ እንዳላትና እንደሌላት ካስር የሚያስፈትናታል? አይ ፍቅረኛማ አይኖራትም የላትም። ደክመ ፍቅረኛ አለኝ ካለች ምን ልትላት ነው? አይ ፍቅረኛ ካላትማ በፍቅርሽ ላይ ደርብኝ ልትላት ነው ወይስ ደሞ ቤቴ ሰፊ ነው እሱንም ጥሪው ልትላት? አንተ ሰው የማን አታማክረኝ አልፈልግም። ይኸውልህ ሴቶች ፍቅረኛ አለሽ ስትላቸው ምን አስቦ ነው ብለው መመራመር ይጀምራሉ። ያ ማለት ደሞ ትንሽ የፍቅር ቢጤ ልባቸው ላይ ጫር ትላለች ማለት ነው። ለዚህ ጋር በጣም ጓደኞች ናችሁ? የማታ ተማሪዎችን ሰቃቅላ ወደ ቀን ከተቀላቀለች ጀምሮ ቤስት ፍሬንዷ ነኝ። ቅድስት በጣም አሪፍ ልጅ ናት። ለተቸገረ ደራሽ፣ ለታመመ ቀድማ ምትደርስ። ታዲያ እንደዚህ በጣም ጓደኛ ከሆናችሁ እንዴት ነው ግሬዳችሁ እንደዚህ ሊራራቅ የቻለው? ቅድስት በተፈጥሮ በጣም ጎበዝ ተማሪ ናት። እንደውም ይገርመኛል ሌት ሆና ዩኒቨርሲቲ መግባቷ። እሺ እንደዚህ በጣም የሚቀራረቡ ጓደኛሞች በተፈጥሯቸው የፉክክር መንፈስ ውስጥ ስለሚገቡ ግሬዳችሁ ያን ያህል አይራራቅም። አንቺ ከትምህርት ውጪ የምታስቢው ነገር አለ እንዴ? ምን ያሳስበኛል? አላላይ ፍቅር ምናምን እያሉ ከወንድ ጋር ወደዚህ ማለት። ኧረ እኔ ፍቅረኛ የለኝም። ቅድስትስ? ኧረ የላትም። በድካም ሳቁ። በእናትሽ ፈጠን በይ፣ ሚስተር ፐርፊውም ከገባ በሩን ይጠረቅመዋል። እሱ ሰውዬ በሩን ከፍቶ ማስተማር አይችልም ማለት ነው? በሩን የሚዘጋው የሚቀባው ሽቶ እንዳይወጣበት ነው እየተባለ እንኳን ተማሪዎች እየተላጡበት ምንም አይገባውም። ውይ ተረጋጊ በእናትሽ፣ ቢቀርብሽ ሽቶ ነው። እባክሽ አቴንዳንስ ላይ ሲሪየስ ነው። አንቺ እኮ በደህና አስተማሪ ላስት ይር ስለተወጣሽ ነው። እሺ ፍቅረኛ የላትም። ጠየቃት? አዎ። ብራቮ። ካሁን በኋላ ለምን ጠየቀኝ እያለች ስለአንተ ብቻ ነው የምታስበው። ለእሷ እኮ ጥያቄ ብርቅ አይደለም። ስንት ቦምብ ጥያቄ እየጠየቅናት እሷም ስትመለስ እኛም የስም ሰጣት ይኖረችው። የዛሬው ጥያቄ ከሁሉም ይለያል። ይልቁንስ ሚስተር ሆም ምን ኮሜንት አደረጉሽ? ሳክሳክ ብሎታል ሊሸርፍ ነው መሰለኝ። ውይ አያድርግባቸው በእናትሽ። ስሚኝማ ደግሞ ሳልነግርሽ ፍቅረኛ እንዳለኝ አልጠየቁኝም መሰለሽ? ምን ሚስተር ፐርፊውም መጣ። እመኔ ቤቷ ቁጭ ብላ ይህን ስላንተ እያሰበች ነው። አረ ሴት ልጅ ፍቅረኛ አለሽ ወይ ተብላ ስትጠየቅ ምን አስቦ ነው ብላ መመራመር ትጀምራለች። ያ ማለት ትንሽ ፍቅር ቢጤ ልቧ ላይ ጫራ አረክ ማለት ነው። ፍቅረኛ እንዳለኝ አልጠየቁኝም መሰለሽ? ለምን ጠይቆት? ቆይ ፍቅረኛ አለሽ ወይ ብለሽ ጠይቃት። ድንግጥ አለች። አይደለም እሷን እንኳን አይደለም የጠየቅኩት፣ ጓደኛዋን ነው በተዘዋዋሪ የጠየቅኩት። እሷ አንተ ጓደኛዋን ለምን ጠየቃት? ምን አገባ? አንተ ሰውዬ በእኔ ፍቅር ህይወት ውስጥ ጣልቃ አትግባ አላልኩ? እሺ እሺ። ቤቱን ሰው ብቻ ነው አይደል የሰራ? አዎ። ምን ልቅዳል? ቀሽር ካለ ጅንጅብል ላይ ብቻ። እንዴ ቢሮ የምን ትሰራለህ? ቅድስት ለማየት። ለምን ምታያት? አንተ ማየት ብቻ ስለሆንክ ያንተ ተጋብቶብኝ። ይኸውልህ እንደመጣች
ለፍቅር የሚያንደረድር ጨዋታ ጀምርልሃለሁ አንተ ትልቅ በለገብተ ከሴቶች ሁሉ የተለየ ነገር አለሽ ብለ ትጀምራለህ እሺ እሺ አይ አይ አላ አላ በላት ምንድነው የተለየ ነገር ይብላ ብትጠይቀኝ አጠይቀ ጎበዝ ተማሪ እኮ ናት ያልገባትን ጠይቃለች እንዴ ከጠየቀች ትመልስላታለ ምን በየነው መልስላት እንዴ ስለሷ የተለየ ነገር እኮ አንብ ቢተዘጋጀውበት ነገር የለም እንዴ ቆይ ምን ሆነ ምትወድላት ማለትም እንዴት አታውቅም ቆይ ምን ሆነ ወደሷ የሚጎትት ነገርኩ እኮ አንብ ቢያልተዘጋጀውበትም ይሄን ወጥተኝ ግቢ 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 ከሰው ጋር ከሆኑ በኋላ መመለስ ይችላል አይ ችግር የለውም ቁጭ ብለሽ እሺ እጅጎ በዛ ተማሪ ያልኩ እሷ ናት ቅድስት ይባላል ስዩም ይባላል ወንድሜ ነው የፀጉር ስታይልሽ በጣም ያምራል እንዴ ወጣ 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 ና ና ወጣ ምንም ቆሎ አይሽ በትምህርቱ ስላልዘለቀ የጎበዝ ተማሪ ዋጋው አይገባም እንዴ ጭቅላትሽ ያለ ስለፀጉርሽ ያወራል እንዴ እዛው መጨረቅ ያለብሽ ስለ ትምህርትሽ ብቻ ስለውበትሽ ምናምን እንዳትጨነቂ ፍቅር ትዳር ምናምን ትደርሽበታለሽ እሺ እሺ ማለት ይኸውልሽ ምንድን ነው በእርግጥ ፀጉርሽ ያምራል ግን ከጭንቅላትሽ በላይ አይደለም ፀጉርሽ ከጭንቅላትሽ በላይ ቁጭ ስላለ ከጭንቅላትሽ ይበልጣል ማለት አይደለም ምናልባት እኮ ማድረግ ፈልጎ ማማርነከ ከፈለገ የምሽ ብቻሽ ተፈርሽ ፈገግታሽ ማለት ነበር በጣም ቴንኪ እና ዘሎ ጸጉሽ ላይ ፊት ይላል እንዴ በርግጥ ጸጉሽም ወይ እንዴ ግን ልብ ምን እንደሚመለከቱኝ አይመስለኝም ነበር እኔ ተማሪዎች ልብ ብዬ ነው ዘሎ በትሽ ያሰብሽ ትምህርትሽ እንዳታ አግሩሽ አምራል አለሽ ባክሽ ምንም አያስቅ እንዴ ሂማን ሄር ሳይደንቁ ያልሳኩ ይመቼ ልስቅ ነው ዋናው ነገር ሂማን ሄር መሆኑ አይደለም እንዴት አንቺን ፍቅረኛ እንዳለሽ ጠይቀውሽ እንዴት የኔን ውበት ያደንቃል ምንም ሊዋጥልኝ አልቻለም በነገራችን ላይ አንቺን ፍቅረኛ እንዳለሽ ጠይቀውኛል ማለት ለካ አልነገርኩሽም ማንን ማለት ለምን ምን ነው ማለቴ እንዴት ለሁለት ሴት ተመሳሳይ ጥያቄ ያቀርባሉ ያው አስተማሪ አይደሉ ለተማሪዎቻቸው ተመሳሳይ ጥያቄ ማውጣታቸው ነው የማይመስል ነገር ምን ነው እንዳንኮራረጅ አንድ አይነት ጥያቄ ያወጡልን ይያልሽ ነው እንዴ ቆይ ግን ፍቅረኛ አላት ብለው ሲጠይቁሽ አንቺ ምን አልሻቸው የላትም ነው እንዴ ለምን ይቅርታ የቡና ሱስ ስላለብኝ ነው አብሬያችሁ ልቀመጥ ይቻላል ጥሩ በእኔ ክላስ ላይ ዳንቺ እንደሆነ ኮርሶችሽን ጨርሰሽ ቫኬሽን ላይ ነሽ እራሳችንን ነው እናስተናግደው ቡናውን ይዤ ለልምጣ ጥሩ እየተደረገ ከቅድስት ጋር ቡና አልጠጣ ስለኔና ስለሷ ካወራት እንቆራረጣለን እሺ እሺ ተፈልክ ስለቤቴ ልጅ ነግራት ይችላል ከራዩ አለው ካለች ነግራታለሁ ምን የስድስት ወር ቅድሚያ ይሆንል ምን አባክ ነው ተከባተው እንደው ስንት የሚወራ ነገር ደሞ ሞልቶ ስላንተ በነገራችን ላይ ወንድም በጣም ጂኔስ ናቸው ምን አጋለው እዚህ ካምፓስ ውስጥ እሳቸው ያስመዘገቡትን ሪካርድ ጥቂቶቹ ናቸው ያስመዘገቡት። ትምህርቱ ላይ ብቻ ትኩረት እያደረገ የማግባ ጊዜው እየተላለፈ ነው። አረገና ናቸው። በነገራችን ላይ ቤታቸውን ሰርተው ጨረሱ? አዎ። ጨርሰው ገቡበት? አዎ። ጭርስ ጭርስ? አዎ እንደው ምንንም አስጠግቶኛል። እኔ አላምንም። ኦ ማይ ጋድ ጨርሰው ገቡበት? እልቅልቅ እውነት? እንኳን ደስ አለሽ በልልኝ። እንደውም ተውተው ራሴ ነኝ እንኳን ደስ አለሽ ማለት ያለብኝ። ስጦታ መግዛት አለብኝ። ትንሽም ቢሆን ለቤቶት ስጦታዎች
ነገርኩህ እኮ ቤት መስራቴን ስታቂ ወጇን ስትጭ ቤት መስራት አስደስቷታል እንዴ ነገርኩህ አንተ ብቻ ቤት ስራ ሚስት መምጣቱ አይቀርም ስጦታውን ስለሰጠች ግን ሚስት ሆናለች ማለት አይደለም ስጦታ ከመሰለ ተሳስተሃል ሌላ ነገር ነው ንብረቷን እያስገባች ነው ኧረ የማይመስል ነገር አታወራ ገዴ ይኸውልህ የዘንድሮ ሴቶች እንደ ድሮ አብሮ ጭቃ አብክቶ ቤት አይሰሩ ከፊኒሽንግ በኋላ እንደ ዘንዶ የተመጣው እና ታዲያ አሁን ለአንድ ቤት ምረቀው ለስጡታ ምን ያደርጋል ይሄ እግር መስደድ ነው እንጂ እሺ ምኑ ጋር ይሰቀል አይ ልክ እንደገባች ለፊት እንድታ ማን ይህን ከርታ ታረኝ የሰቀለብኝ የሰሉ ትርጉም ገብቷል? አይ ይሄው እዚህ ተፈትላለች ታለብሳለች እንደዛ አልተርጉምኩት አረ እቺ ልጅ በትምህርት ብቻ ሳይሆን በሌላም ነገር ጎበዝ ነው ታውጭ በምን ያው በሴክስ ነው አልተኛም እንዴ? ምን ተተኛ? ምን ተተኛሉ? የተናገርከው ነገር ፍራሽና ትራስ መሰለን? ምቾት የሚሰጥ ነገር እኮ አይደለም የተናገርከው። ቅድስትን ደግሞ ሰድባታል። ምን አልኳት? ባለጌ ነሽ ብላታል። ታዲያ እንደዚህ የተገላለጠ ስል ሰታ ምን ልላት? አይደለም እኮ ይኸውልህ፣ ሴቶቹ ሊፈትሉ ሲሉ ዝርቱ ለማሾር ሲሉ ቀሚሳቸውን ከፍ ያደርጋሉ። ቆይ አንተ እናት ሲፈቱት ስለታይለም እንዴ? አሁን አላስተውሱ። ይወል እንት ቀሚሱ ለማሾር ስለማይመቻቸው ትንሽ ከፍ የሚያረጉት። እሺ እሺ፣ ይቅርታ ይቅርታ። መጠየቅ ከፈለክ ቅድስትን ጠይቃት። አዋርዳታል። ቤቴን ነው ወደደችው ብለህ መጀመሪያ አዋርካት እኮ አንተ። ቤት ስላለኝ በቶሎ ሚስቲ ስለሆነች በቶሎ ትባልጋለች ብለህ ማለት ሰድባታችሁ። ሚስት ከሆነ ሴክስ ሊቀርላት ነው እንዴ? ኧረ አንተ ሰውዬ እንዴ ምን ሆነሃል? ላፍለቀት ይኖረው እንጂ በባልና ሚስት ጉዳይ ማጣልቃ አትግባ። ስጦታሽ ለቤቴ በጣም ነው የተስማማው። እውነት ደስ ይላል። በተለይ በቀለም ምርጫሽ በጣም ነው የተገረምኩት። ቤቴን የምታውቂው ያህል እኮ ነው የተሰማኝ። አውቃለሁ እኮ ማለቴ ያው እርሶን ስለማውቀው የቀለም ምርጫውን መገመት አያቅተኝም ብዬ ነው። መገመት ስትይ ወንድሜ የሰጠሽኝን ስጦታዎች በተሳሳተ መንገድ ገምቷቸው አናደደ መሰለሽ? ምን ብሎ ገመተ? እቺ ቡና የምታፈላውን ሴት ሳያት ቡና ለመጨመሪያ ጊዜ እቤቴ እንደተፈላ አድርጎ ተሰምቶኝ ስደሰትበት፣ ወንድሜ ደግሞ የዚህን ዝርት የያዘችውን ሴትዮ ቤቶት ቡና ተፈልቶ አያውቅም እንዴ? አይ ያቺ ስዕሏ ከመምጣቱ በፊት ተፈልቶ አያውቅም። አሁን ስዕሏ ከመጣሽ በኋላ ደግሞ በመንፈስ እየጠጣ ነው። እኔ የምር ቡና ፍልቻ አጠጣውታለሁ። አንደኛ ደረጃውን ቤት መጣሽ? አዎ ነገ ቤት መጥቼ አጠጣውታለሁ። በጣም ጥሩ። አድራሻ ልንገርሻ። አውቃለሁ አውቃለሁ። እርግጠኛ ነህ ግን ትመጣለች? አዎ ቤቱንም አውቀዋለሁ ብላኛለች። እንዴት ልታውቀው ትችላለች? ቤት ሲኖር ሴቶቹ ያውቁታል። አለፍንፎ ነው የሚያድኑ።
بيتنا أدلهم يقول لي لبيتي وطابتن جزء بطيقة تاكلج. إيش ورجلك فتلات ويس؟ ألف مين ورات هالن درجة؟ ألف درجة أنا كنا الدرجة كنا أنا. سوتن شقوي هال. بيهم بكبر النكب. أنت دينك أبدا لك. هوي مدينة كندي. تأكل على شيء كوزة تاس مسلناه. يريم باركن بدن باركو بينجوا. ما تتبي ثارة لندي سما شدي هيد باتل. ندي؟ ثامش على شيء. ثامش على شيء. بيت وارا لندي غنا ثارة باتل لج. يا بنا ما في أك أو تشيل؟ يي ألكزان. تجري لهم كعورة بيتن بيون توشة تبتشوال. ندي؟ غنا كام تاتو عورة بيت؟ مين تاتو تاتو فاهم دي سفر وادي لهم دي. بيتشاب بيتي نور. إنك تعرف ما بتعرف تعرف. ما من أبو تعرف تعرف. دانال. أزيك أقول ربي تعلو بيت استنى. تاري ثلما من ليش اللي؟ إلكتريك مفتوح ولا رودوم. بناءني سرك بنيا. إنديت. بإلكتريك سبتش يا بناء ودكت بعمر ماشيك على سر. رجعت أنيالوت. آه. دوكي سوني سيوس دوال انجا وستو سوني دو مبراتي لوچن اتتا چو اشي زن زن انا مقا چاب چاني تواسا چو ليلا والا انت كرتينيت ازينيا بيتني يا بونا ما فيها قوش تاوش كرتينينات يا فرد بيت كسلاي سلون من ما يرسن بلا تناوس أنا أقول لك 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 أنا أنا أقول لك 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 أنت شارش؟ اليوم بيتا تريجينو؟
እንዴት ነው ቤቱ? እንዴት ነው? ቆንጆ ነው። ሁሉ ለምቃ ከአንድ ቤት ሞተድ እየቻለች ለምን ይመስላል? ይሄን ሁሉ ሰፈር ያካለለችው ያው ድከሚ ቢላት ነው አይደለም? ዘዴ ፈልጋ ከጎረቤቶቹ ጋር መተዋወቃቆ ከጎረቤቶቿን ያን ጎረቤቶቿን ጎረቤት ነን ቡና ስታፈሉ ጥሩኝ ማለቷ ነው። ነገርኩ ዋናው ቤት እንኳን ደሶል ተጨንቀን ነበር። እንኳን ደሶል ትከፍ አሪፍ ቤት ነው። ቸር እንኳን ደሻሎ ቸር በጣም አሪፍ ቤት ነው ይሻል። እንኳን ደሻሎ ቀሎ ሴትዮዋ እንደሚስት ያረጋት እኮ ነው። ዩኒቨርሲቲ ውስጥ ለቤቴ ማማር ያልነገረችው ሰው የለም። ተማሪውም አስተማሪውም የሚያወራው ስለኔ ቤት ነው። ያላስመረቅኩትም ቤት በምላሱ አስመረቀችልኝ። የቴሌቪዥን ማስታወቂያ ብከፍል እንኳን የእሷን ኃይል አይተዋወቅልኝም። ዋናው ቤት ነው። ቤት ካለ ሚስት አለ። እንደው እንዳፍ ቀላል ሆኖ ያንን ቡና መታ ባጠጣች። አሁን መታ ታፈላላለች። ትመጣለች እንዴ? ቤቱ አይደለ እንዴ? ለምን አትመጣም? በቃ በቃ እኔ መጣሁ። እንዴ ብቻ ነው እንዴ መጣው? ቅድስስ ቡና እንኳን ተጠጣው? አልደረሰችም እንዴ? አረ አልመጣችም። ምን ቀድማኝ እኮ ነው የወጣችው። እንግዲህ የሴት ነገር ዞሮ ዞሮ እያለች ቃ እየገዛዛች ይሆናል። ቀለ ደውልላት። አሃ ለካ ስልኳ የለኝም። ምን ያስቃል? በሶ በሶ እኮ ፈላልጎ ማግኘት ነው። ቅድስት እንዴት ነሽ? እንዴ ቁጥሬን ያውቁታል እንዴ? እንዴታ ስንት ሰዓት ትደርሻለሽ? የት ቤት ነው? እኔ እኮ ቀድሜ መግባት የለብኝም። እንዴ አልተቀጣጠርንም እኮ። ለምንድን ነው የምንቀጣጠረው? ቤት ሁሉ ነኝ። ሄሎ ቅድስቴ። ለካ አልቀጠረሽም። ቀጥሬያታለሁ ብሎኝ እኮ ተዘጋጅቼ እየጠበኩሽ ነበር። በተለይ ያቡናሽ ሁሉ ብሎብኝ በር በሩን እያየሁሽ ጠብቅሽ ነበር። በቃ እሺ፣ እንደዚህ ማጓጓት አይቀርብህም። እሺ እሺ፣ ቻው በይ። ሳቅጥራት አስጠብቀኛለህ እንዴ? አቁል ስትቆራ እኮ ነው። ይሄን እዚህ አከባቢ ናት። አንተ ደግሞ ትዳሬ ለኔ ተውልኝ። በትዳሬ መሀል አትግባ። የገዛው ጀበና አልተማሸም። የተማሸ ጀበና ከጎረቤት እጅ ልዋስ። ሰፈር እጅ ጎረቤትና የላሟሽ ብታይ ይሻለው። በአዲስ ጀበና ቡና ከመፈላቱ በፊት መሟሸት አለበት። ስለዚህ አንተም ከጀበናው ተማር። ምንድን ነው የማረው? ለሚስትነት እንደምትፈልጋት ንገራትና ፍቅረን አሟሽ። እንዴ ጭራሽ ወደ ኋላ ማሟሸት ምናምን ትቀልዳለህ እንዴ? በቃ እኮ ቅድስት ሚስት ይሆናለች። አታይም ሲሪና ሽረከ ወጥነ ሽቀዎቿን ይዛዘት ገባ። ይልቅ አንተ ተዘጋጅ። ለምን ልዘጋጅ? ስለሚላኩ ሽማግሌዎች። አጎቴ ጥላሁን እንዳይቀር። እሱ ጥሩ ኦራተር ነው። እጫወታቸዋል ጥሩ። ዲፓርትመንት ቸርማኗ እሱ የተለማመጥኩት ነው ይመስለው። እንደውም ይውል ቤተ ሰተት ብላ ከመጣች ሽማግሌ አትላ። አይደለም አይደለም፣ በክብር ነው ማቀባት። ይሄን ጀበና የገዛሁት ራሴ በገንዘቤ ነው። ማስ ደግሞ መብቴ። አቦል ብቻ ነው ማጠጣችሁ። አባቴ ማጽናናት አለብኝ። እናቴ ከሞተች 5ኛ ዓመቷ ነው። ሻማ ብለኩ ሳይደብራችሁ ማለት አረ አይደብርም። ታማ አሟቸው ነበር። አዎ ድሮ እኮ ደህና ሰው አይበረክት። ስለሞቱ ነው? አይደለም፣ ባሏ ስለሆንኩ ነው። ምን አገ
ነኝ እኔ ልጅቷ እጄ ገብታለች ቤት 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 ወንዴ ይልግርግዳው መሳምተ ተከንፈረንስ ስመ ፍቅርን በገልጽላለች እሱ እየተድብኛል ነገ ከነጎዴ ነው የኔው ከንፈር ማለት አይደለም እንዴውም እሷ ቀድማ ባስመኝ ይወጡ ግን አንድ ነገር አደረ ቀድማ ለሳመሰትን እንዴ እንዳትራ ለምን አይ የኔ ከንፈር የተሰራው ግርግዳ ለመሳም ነው ብለና ያኔ ማስቀልጦኝ ይልቅ ይልቅ ስም ለማውጣት ተሰጋች የምን ስም ለመጀመሪያ ልጃችን የሚሆን ስም ቤት በል አጭርም ምን ነው ቦታ ተቀየራችሁ አዎ እንትን እሺ ማን ነው ሻማው ሻማው የእናትሽ አምስት አመቱ ሻማ እንትን ንፋስ ንፋስ እንትል ወአምጮ አምጮ አንተ የኔ ጠፋው ሻማው እኮ ብዙ ሰዓት ቆየች እንደ ቅድስት ናት ብርሃኗ ተበረከታለች እንዴ ነው ደድን ብታመን እኮ ነው ይሻል እኔ አልወደድኩም አልኩ እንዴ አባው ነህ ግን እናት ይዋዝን እየተጫኒ ነው ላጠፋው ነው ምን ስለሆንክ ነው ሰው ቤት መተሻማ መታጠፈው ሌላ ወከኛ አንተ ደግሞ አፈስስከ እመረቱ ላይ ሰዓቱን ምን ላህ ነው በመላስ ላታት ማን ነው ያንኮኮ በዚህ ሰዓት ቅድስት ናት ይክፈትላት አዎ ንግስቲቱ አትለኝ እንዴ ታ ያቺ ቡናማ መንቃስ ፈልግ ያነቃኛል መተኛ ስፈልግ ሹሩሩ ይያል ያስተኛኛል የጎረቤት ጦስ ነው እንጂ ቁጭ አርጎ ያሳደረ ጦስ እዚህ ጎረቤት ያለች ሴት ከባላ ተጣልታ መጣ እሷን ሰባብ እንድቆጭ ብዬ ነው ያደርኩት ቤት መጣ አዎ አድራ እና ዛሬ ወደ ቤተሰቦች ሄደች ምን ትሄዳለች እኔው ጋር ያለች አታሽ ቢዝነስ ማሰብ አልፈልግም ጠብ ከከረረ ስራ ያበቅላል በትኩሱ ነው ማብረድ የኛ ጠብ እኮ ይከረመ ነው ከስራ አልፎ ደን ሆኗል ደን ግዴ ለምን ማሁን በቃ ጉዳያችን ህግ ጋር ስለደረሰ በቅርቡ ፍትህ ማግኘት አይቀርም እኔም ፎይ ይላል ያኔ እዚ መሆንሽ ነቀል እሱ እኮ ከቤት ሁሉ ጣለት እንዴትም ቤት ግዴ ሰጠው ሌላው ቀርቶ በማጸን ያስኩት ልጅ እንኳን አያሳስበውም እኮ ደስት ቅድስት ቅድስቴ ቅድስት
ቅድስት ተብጭ ተስፋዬ ኤስኤስአር 28-22 ሬጉላር ስቱደንት እንዴ? አንተ ጠፍተህ ነው? አረ ልትቆጣጠር ነው እንዴ? የመጠጥ ቤት ባለቤት እኮ መሸት ሲል ነው ወደ መሸታ ቤት ጎራ ያለው። ቅድስቴ ባትኖር ሊኖረው አንተማ ቀኑ ሙሉ ጉዳ አርጋይ። እንዴ እንዴ ቀኑ ሙሉ ካንተ ጋር አለች እንዴ? አለች ኖናል። ከኔ ቀድማ ነው የመጣችው። እኔ እኮ አላምንህ እንዴ? እውነቴን እኮ ነው። ይኸውልህ እዚህ ቤት ሴት እንዳለች ስነግራት ክንፍ አውጥታ እየበረረች መጣች። እርጉዟ ልታጽናናት ይሆናል። አይደለም ከቀንታ ነው እንጂ ከሴትዮ ጋር ግንኙነት ያለ ይመስሏት። እንደውም ቢቀና ቢቀና በርጉዝ ይቀናል። ክናት ጉዳፈላ ጉዳፈላ ብረድ ብሎ እናታል መስል። አይ መስል እንዴ እንዴት ነው? እንቅልፍ ከወሰደኝ ጋደም ልበላለች። አይ ይወስዳታል። ትላንትም ቁጭ ብላ ነው ያደረችው። መተኛቱ አይቀርም። አይመስለኝም። እንቅልፍ ማጣትም ስለምደዋለች። ምንም እኮ ላጽናናት አልቻልኩም። እንደረች ሴትዮ ቤቴን ለቅሶ ስለምደችብኝ። አንተ ደግሞ ለቅሶ ነው የሚያሳስብ። እና ታዲያ በአዲስነቱ ንዴቷን መቋቋም አልቻለችም። እንባዋ እንደ ጎርፍ እየወረደ ነው። እሺ አሁን ምንድን ነው የሚደረገው? ትላንትም እኮ እንደዚሁ ነበረች። ዛሬ ተራው የኔ ነው። እዚህ አድራለሁ። አባቴ ጋር ደውዬ ማደር የለኝም። አዎ በቃ እኮ ደከመኝ እኮ እኔ። ምን ለሱ ስለ እኔ ቆይ ራሴን ላጥፋ? ምን ላድርግ ንገሪኝ። እንደውም ክፍሌ ልሂድና መኝታ ቤት ላዘጋጃቸው። የተዘጋጀ መኝታ ክፍል ምን ብለህ ነው የምታዘጋጀው? ቆይ እኔ የምልህ እኔ አሁን እችን ሴትዮ ለማጽናናት እኛ እናንሳለን? አናንስም። ቅናት እኮ ነው። ቅናት ቅናት፣ የቅናት ምንጩ ፍቅር ነው። አይደለም አይደለም፣ ቤት ነው ቤት። ነፍሰ ጥሩ አለቅሶ እኔና ቅድስትን ምን ከመሰለ እንቅልፋችን እንዳይቀሰቀስ እንቅልፍ እንዲጥላት ብቻ ጸልይልኝ። መጸለይ አይደለም ያስፈልገው፣ ለቅሶ እንዳይሰማ ሙዚቃ ከፍ አድርጌ መክፈት ነው። እንዴት አርጎ ቢያስቀይማት ነው እንዲህ እንቅልፏን ያስጠፋባት? እንዲህ መጥፎ ሰው ነው እንዴ? ደህና ሰው ይመስልናል እኮ ነጭ ላቡን አውጥቶ ነው ይህን ቤት የሰራው። እንደዚህ አይነት ደደብ መሆኑን አላወቅም። ተኛችልሽ? ልትተኛልኝ ነው? እናንተ ተኙ። አይ አይ ግድ የለው፣ ሚስቴንማ ጥዬ አልተኛም። ሰውስ ምን ይላል? ትክክል። እንደዚህ እንደ ባለጌ ጎረቤቴ አይደለሁም። እኔ ለሚስቴ ክብር ያለኝ ሰው ነኝ። ጥያት አልተኛም። አንተ ከደከመ ገብተተኛ? በጭራሽ። አንተ ከሚስት ጋር ስተኛ ሳላይማ አልተኛም። ለጓደኛ ይከብራል። ታዲያ ለምን እንደዚህ አናረግም? ይኸውልህ አብረን እንሄድና አንተ እሷ ስታጽናና እኔ ሚስቴን ይዤ ለምን አልወጣም? ጥሩ ሀሳብ ነው። ቅድስቴ ቅድስቴ! አቤት። ተኛች እንዴ? ተኝታለች። ግቡ ተኙ። እንችል እኔ ማሲው ነው ማድረው ድንገብት Thank you.
በሩን ኮኳ አርጋ ዘጋችሁ። ተዝጓ ቤቱ አይደለም ታኛ? አይ እናንተ ታኛ። አንተ ታኛ ግባና ታኛ። ታኛ አንተ እልልታይ ቻው ክላስ እንደጨረስኩ መጣለሽ። እቺ ልጅዮ እንደተነሳች ወደ ቤቱ አላከለ። እሷ ያለች ከቅድስት ጋር መተኛት አንችልም እንዴ? ያደረችው እኮ እሷን ብላ ነው። ቤቷ ስለሆነ ነው ያደረችው። ስዩሜ አቤት። እስክመጣ ከጎኗ አሁን እሷ ያስፈልጋታል። ችግር የለም እየተቀያየርን እናጽናናታለን። አጽናኗት ግን ብቻዋን እንድትተኛ አድርጓት። ችግር የለም መጠጥ ጋብዛታል። ይኸውልሽ ሆድ ለባሰው መጠጣው ሰው ይላል ያገሬ ሰው። ብትጠጪበት እኮ ውልቅ ነው የሚልልሽ። ልክ እኮ ነው። በሱም በጥብጦ ጠጥቶ ተኝቷል። በሷ ታራኒ ፈታቶ። እኔ ግን ልንገርሽ ወንድ ልጅ ለአብዱ ብለሽ እንዳታገቢ። እማታውቂውን ሰው እንዳታገቢ። አመርምረሽ አስመርምረሽ ነው ማግባት ያለው። ቅድስት ሰከረች። በቃ ተግባ እናስእስቲ ጎበሶ ጎ። እሺ ቆይ ቀስ በይ። ጎበሶ ጎ። በቃ አንተ ሂድን ትሪት አደረጋታል። ጎበሶ ጦሰኛ ሀብቱን አይተሽ እንዴት ሆነች? ቅድስት ትሪት እያደረግቻለሁ። ነፍሰ ጡር አልኮል ተጠጣለ? ይቺ የራሷን ትዳር በጥብጣ የሰው ትዳር ልበጠብጥ ነው እንዴ? በዚያ መሏ ነው ባሏ ማሽቀን ጥሩ የጣለ ደጋ ረጋ ያለች ላይ አልሰማም እንዴ? መርምረሽ አስመርምረሽ። ኧረ አይዞሽ አይዞሽ በናትሽ። አልበዛም እንዴ? ዝም ብለሽ ትጮሃለሽ እንዴ? እኔ ባለቤቱም እንደዚህ አልጮኩም። ሳቅ አንተ ምን አለበት? ሳቅ ይሄን እኮ አጅሬ በሱን በጥጦ በሰላም እየጠጣ እውነቴን እኮ ነው። የሱ በሱ የሱ አብሶት ለኛ ተረፈ። የኔም ቤት ይኸውልሽ። ተረጋጊ፣ እገባለሁ፣ አልፈራው። በቃ ጥሩ ሆኖ እሷም ወደ ቤቷ ትግባ። እኛ ብር አንቺም ከብትሽ ተኝ። አይ መሄድ የለባትም። ስዮም ይሄን አርዳኝ። እሄዳለሁ። ነይ ነይ ነይ። ይ ሄሎ ተካሌ፣ ጎረቤት ነኝ፣ አሸናፊ ነኝ። አዎ አዎ፣ አውቄያለሁ። ይኸውልህ ባለቤትህ እኔ ጋ ናት። አዎ አውቃለሁ፣ እናንተ ጋ እንዳለች ላስታርቃችሁ ነው። የለም መታረቅ ብሎ ነገር የለም። ይኸውልህ በመቻቻል እኮ ነው። አየህ አንዱ እሳት ሲሆን አንዱ ውሃ የሆነ። አይ ማይሆነውን። ይልቅ አንተ ጋር ጀበና አለኝ፣ ነገ አቀብለኝ። አይደለም አይደለም ተካሌ፣ አይ ከእቃማ ሰው ይበልጣል። አይ ሄሎ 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 ተካሌ፣ ተተኩ ተኪ ተኬ ከመሶን እየበጠበጠ ነው ያኔ። ወይኔ እንዴት እየሆነች ነው? እየወጣላት ነው መጠጡ። ቤት የጠፋችበት ደቀማቸው ደቀማቸው ቤት ይችን ሴት
ቤት ወሰድና መልስልኝ። መቼ አሁን? አሁን ከነቅርሻቱ አሁን ሁሉ መልስልኝ። በቃ ተረጋጋ። ባይሆን እንጋና ነገ ጧት ወስድ። ይሁን እንቢ ብትል እንኳን ቤት ወሰዳት ከበሎ አስተርካት። ወይኔ ቤት ለኔ ያርገው ለኔ ያርገው ቤት ለኔ ያርገው ለኔ ያርገው። የሰው ቤት ፈልጎ ሰው ቤት መኖር ትንሽ እድሜ ላንቺ ደና ይሞቅ የነበረውን ትዳር ቀዝቃዛ ዋቸልሽ ቤት አሸናፊና ቅድስት ናት ላይ ያሻቸው። በሚዋደዱ ሰዎች መሀል ይገባሽ እስቲ በጠበት ሄሎ ልልታ፣ እንዴት ነሽ? ዛሬ እኮ ሁሉም ወንድሞቼ እህቶቼ መጥተዋል። ተረጋግታችሁ በጨዋ ደንብ አውሩ እሺ። የኛን ነገር እኮ አንተ ያበቃለት ነገር ነው። ይልቁስ አሁን የደወልኩልሽ ይቅርታ ልጠይቅሽ ነው። የእናንተን ፍቅር በእኔ መነጽር አይቼ ፍቅራችሁ መበጥበጥ አልነበረብኝም። ማለት ደግሞ ሁሉም ወንዶች እኮ አንድ አይነት አይደሉም። አቶ አሸናፊ ለትዳር እንደሚሆኑሽ በጣም እርግጠኛ ነኝ። እኔ ተናገርኩትን ሰምተሽ እንዳትቀየሚያቸው እንዴ። እልልታ የምትነግሪኝ ነገር ግልጽ አንሆነልኝም። አቶ አሸናፊ በጣም እንደሚወድሽ ጓደኛቸው እየተንገበገበ ነው የነገረኝ። የኔን ቃል ሰምተሽ እንዳትቀየሚያቸው ቅድስቴ እባክሽን። ምንድን ነው የምትነግሪኝ ነገር? በቃ እግዚአብሔር ፍቅራችሁን ይጠብቅላችሁ፣ ትዳራችሁን የአብርሃም እና የሳራ ያደርግላችሁ። ሌላ ምንም የምልሽ ነገር የለኝ። ሚስተር ሆም እንደሚያፈቅሩኝና ለትዳር እንደሚፈልጉኝ አወኩኝ። ኧረ እባክሽ! አዎ ለዛ እኮ ነው ግራ ገብቶኝ ላማክርሽ። በቃ ፍቅረኛ አለኝ ቢያቸው እንዲ የሌለኝን እንዴ? ባለፈው ፍቅረኛ የላትም ስላቸው የተናደድሽው ስላለሽ መስሎኝ። ያኔማ የኔንም ያንቺንም የፍቅር ታሪክ ሲያጣሩ ከእኔና ከአንቺ መምረት ተቸግረው መስሎኝ ራሴ ማግለሌ ነው። አሀ እና ሜዳውን ለእኔ መተውሽ ነበር? እንግዲህ አሁን ሜዳው ያንቺ ነው፣ እንደፈለግሽ ተጫውችበት። ኖ አልፈልግም፣ ገና ያልጨረስኳቸው ብዙ እቅዶች አሉኝ። እንደዛ ከሆነ አለመፈለግሽን ጊዜ ሳታጠፊ አሁን ሆኖ ንገሪያቸው። እሺ ደግሞ ቤታቸው መመላለስሽንም አቁም። አይ ዶክተር አሸናፊ በስተመጨረሻ እጁን ሰጠ። እጁን ሰጠ? የበፊቱ ግብዣ ያልቀበልም ያለው ለካ ትልቅ ግብዣ ፈልገው ነው። ትልቅ ግብዣ? አንቺ እንድሰጠው ፈልገው ነው? ድል ባለ ሰርግ እድርለታለሁ። እንዴ አባዬ፣ እኔ አልፈልግማ። እኔ እኮ የፈለግሽው መስሎኝ እኮ ነው። ካልፈለግሽማ ይቀራል። እዚህ ጋር በደንብ ሸው እንጂ ያሸሁት ነው። በደንብ ምንም። የዚህ ቤት ሽታ ግን ሊመለስ አልቻለም። ሀሞቷን ነው እንደ የተፋችሁ። እኔ ከተፋችሁ ይልቅ የከነከነኝ ወንድ ልጅ ለሀብት ንብረቱ ብለሽ አትቅረብ ያለችው ነገር እና ምን አይነት አልቀርበኝ ነው እንደው። ለአፋችሁ ይውልታል እንጂ እኮ ሀቁን በደንብ ያውቁታል። ግድ የለም ቤቴ ያስገድዳታል። እባክህ ቤቴ ቤቴ አትበል። ቤቴ ቤቴ አትበል። አዎ ቤቴ ቤቴ አትበል። ቤቴ ቤቴ አትበል። የእልልታ ትልቅ ምልክታችን ነው። ሌላ በጥባሽ ሳይመጣ ይቺ ልጅ በጊዜ ጠግብ። ቤቴ ቤቴ አትበል። ይኸው እንደምታፈቅረኝ ልታገባኝ እንደምትፈልግ እሷ ራሷ በአፏ ካልተናገረች እንዴች ብዬ ከኔ አፍ ቃል አይወጣም። በቃ የምርህን ነው? ቤቴን ይንሳኝ። በቃ መጨረሻውን መሀላ ማልኩልህ እኮ ቤቴን ይንሳኝ። አንቺ ሚስታሩን በፍጥነት ወደዚህ እየመጡ ነው። ዛሬ ነው እንደ የታገቢኛለሽ ጥያቄውን ይፋ የሚያደርጉት? አያገባኝ እባክሽ። ይኸውልሽ ይሄ ድብብቆሽ የትም አያደርስሽም። እሺ እሳቸው የሚጠይቁሽ አንቺ መልሽላቸው በቃ። አረ ሚስተሩን ፍጥነት። ይኸውልሽ የሰውየው አፈጣጠን የፈተና ሰዓት አልቋል መልሱን በቶሎ የሚለው ነው የሚመስሉት። እሺ ለማንኛውም እኔ በቤተሰብ ኤግዛም ውስጥ ጣልቃ አልገባም። እሺ አቅድት እሷም እያለች እኮ ማውራት እንችል ነበር። ኦሲያር ጉዳይ አላት። እኔ ወደ ቤት እንሄድ። አልሄድም፣ አባቴ ታሟል። ወደ ቤት መሄድ አለብኝ። እንዴ እና ለምን ጥለሽን ትሄጃለሽ? አይ ለነገሩ አባቷ ቢታመሙ ነው። ፍቃደኛ አይደለሁም አልሽው? ከአይናቸው ስርቅ ይገባቸዋል። አይ ልጄ፣ ተማሪ ካስተማሪ አይን መራቅ አይችልም። አጉል ለምዶች ከሆነ እንዳይጎዳ ግልጹ ንገሪው። እሳቸው ምንም የነገሩኝ ነገር የለም። እንደሚያፈቅሩኝ ራሱ የሰማሁት በሰው በሰው ነው። በእርግጥ ለትዳር ፈልጎች ከሆነ ራሱ ይንገርሽ። ከዚህ በኋላ ከእሳቸውም ሆነ ከማን ምንም መስማት አልፈልግም። ብርዱ ገፍቷል። ይቺ ልጅ በጊዜ ጠቅላል ብታረግ ይሻል። ስማ እንጂ ስለ አባቷ መታመም እኮ ነገረችኝ። ምን አገባኝ? አባቴ ታሟል፣ ቤት መሄድ አለብኝ ምናምን። አብራት ቤት መሄድ ነበረብን። ለአንተም እኮ አባት ናቸው። ለሚስት ቤተሰብ ፊት መስጠት አያስፈልግም። በቃ
በዛ ላይ ሽማግሌ ስንልክ ደግሞ ቤቱን ማይቴ ተቀመን ነበር። እንዴ ባይ ለም ተነስተው መጣ? ልጅ ባንድ ቦታ አግኝታለሽ አግቢው። ዲያ ባይ አግቢው። አንተ አይደለ እንዴ ትምርትሽን ጥገ ማድረስ አለብሽ ብለህ ከንግድ ስራ እንዳቆም ያረከኝ? በትምርትሽ ማየት እንደምደርሽ አቀዋለሁ። ነገ ግን ህይወት እንዲለመልም አግቢው። እንዴ አልፈልጋቸው። ከፈልግሽው ታዩ። አባቴ እድሜ ልኩለኔ ነው ነው። የአባቴን ፍላጎት ለማሳካት ስል ከዶክተር ጋር ለመጋባት ቆረጥኩ። አባቴ በጣም ተደሰተ። ነገር ግን ከመጋባታችን በፊት ከዶክተር ጋር በደንብ ለመላመድ እንዲረዳ ቤታቸው በተደጋጋሚ ሄዳ ዘወርኩ። እንዴ ነው አባትሽ ተሻላቸው? ደህና ነው ምንም አይል። በሽታው ለሐኪምም ከባድ ነው። ውጭ ሀገር እየተመላለሰ ብዙ ታክሟል። አይ በቃ ሄጄ መጠየቅ አለብኝ። ሌላ ቀን ይጠይቁታል። አሁን መጠየቅ አለብኝ። በዛውም ቤትሽን አያዋለሁ። ወንድምና እህቶቼ ለመተዋወቅ ከሆነ ወንድምና እህት የለኝም። ለእናትና ለአባቴ ብቻኛ ልጅ ነኝ። አረ አዎ። አሁን ስለ ወንድምና ስለ እህት ማን ጠየቃት? አይ ቤት አይ ቤት ብቻኛ ልጅ ነኝ አለቻት ሳልጠይቃት። ሳሎን የተሰቀለው ከማስተርስ እና ከፒኤችዲ በልጦ ነው አይደለም? እንዴ ይወሊ ሳሎን ሰው የሚበዛበት ቦታ ነው አይደለም? ዲግሪም እንደዛ ነው። ብዙ ሰው ጋር አለ ለማለት ነው። ታዲያ ይወሊ ሻውድ የማስተርስ ፎቶ የተሰቀለው የት ነው? ኮሪደሩ ላይ አይደለ? በዛ በኩል የሚያልፉት ጥቂት ሰዎች ናቸው። ፒኤችዲው መኝታ ቤት የተሰቀለው ያው ለመኝታ ቤት የሚታጩ ማን ነው የምትታጩ? አንድ ናት ለማለት ነው። ልጄ ለሰርጋችን ምን በቂ ገንዘብ መድብ ያለውን ቀን ቁረጡ እንጂ አሻባይ አባዬ ዙሩ ማከረር ዶክተር አሸናፊ ፍላጎታቸውን ባንደበታቸው እስከዛሬ አልነገሩኝ። እኔ ደግሞ እንደሚያፈልግ ከሰው ሰምቻለሁ። እንዳለላቸው ድፍረቱ መጣው። በቃ እኔ ልንገርልሽ ትንፍሽ እንዳትይ። እንደ ተማረ ሰው አስቢ እንጂ አላደርገውም። እንደዚህ አይነት ነገርማ በሴት ልጅ አያምር። አባዬ ራሱ ባንደበቱ ይጠይቅሽ ብሎኛል። ጊዜሽን ተጠቀሚበት። አፍቅሬሻለሁ ብለው እንዲጠይቁኝ የሚገፋፉ ሙከራዎች ማድረግ አለብኝ። ላፍቅር ያለው ወድጃለሁ አግባኝ በያባው ጭና ሰላም። ዛሬ እኮ ቫለንታይን ነው። አረቷን ሰውዬ ድርቅና አንተውና የሆነ ነገር በላት አልላት ከራሱ አይምጣ። ደናል ካባ ሰላም። ለሰርግ መጣራቸው ሰዎች ስም ዝርዝር እየጻፍኩ ነው። አንድም ሰው መቅረት የለበትም። የሰርጉ ጉዳይ አባቴን ጤነኛ አደረገው። እኚህ ዶክተር አባቴን ለኩሰው እሳቸው መቀዝቀዝ አይችሉ። በግድም ቃሉን አውጥቶ ይጠይቁኛል።
እቺ ባልኮኒ ዛሬ ገና ተጫግኝሽ እንዴ? ቅድስ የለጣጣ ካስለካ በደም ተጫግኝሽ። ብዙ ጠጣው እንዴ? ዋላ ይሳብ ከፈይ ስትባይ እንዳትጨቃጨቂ። ታማሪ ስለሆንኩኝ ኮስት ሼሪንግ ዩኒት። ኮስት ሼሪንግ ቢገባ ተሰክለባ። ምን ስለ ትምርት ማውራት ጀመራችሁ እንዴ? አሁንም አልገባህም? ይልቅ ደስቲ ይሳቡን ወደፊት ስራ ስትይጂ ትከፊኛለሽ። መጠጡ ግን ዘልቆ የተሰማኝ አይደለም። የዚህ ቤት መጠጥ ልክ ከዚህ ስትወጪ ነው ስካሩ የሚጀምርሽ። ባለፈው ልታዙ ጠጥታ አይደል እንዴ? እዚህ የሰከረችው ለኔ ሲሆን ነው እንዴ? የሷ ማ ስፔሻል ኬዝ ነው። ቤቷ ነገር ስትጠጣ አመሸችና ልክ እዚህ መጣ ስጨመርበት ተቀላቀለበት። ስካሩ ስለፈለኩት ነው መሰለኝ ላገኘው አልቻለሁ። እንዴ ስካሪ ፈልጋል እንዴ? አዎ በደንብ መጠየቅ የምትፈልገውን ነገር ትጠይቅበታለህ። ይኛም ምን ጠየቀውን ጥያቄ ለመመለስ ዝግጁዎች ነን። እኔ እኮ ከተቻለ የምወድላቸው ነገር በሞቴ እንደው ምንድነው ተማሪ መጠየቅ አለበት የሚሉት ነገር። የምጠላላቸው ነገር ደግሞ እሳቸው አይጠይቁም። እንዴት እኔ ተማሪዎችን አልጠይቅም እንዴ? ኢምፖርታንት ነገር አይጠይቁም ማለት እንዴት ያለ ኢምፖርታንት ነገር? አሁንማ ራሴ ልጠይቆት ነው። አህ ሲዩም ሜድ አለብኝ እንዴ? መሽቷል እኮ አባቴ ጋር ሜድ አለብኝ። አህ እኮ ቆይ ልሸኝሻ ቅድስ እንዴ? አይወልሽ አሁን የማስተርስ ፎቶ የተሰቀለ ቤት ኮሪደሩ ላይ አይደል? በዛ በኩል የሚያልፉት ጥቂት ሰዎች ናቸው። ፒኤችዲው መኝታ ቤት የተሰቀለው ያው ለመኝታ ቤት የሚታጭ ማን ነው የምትታጫው? አንድ ናት ለማለት ነው። ወይኔ ተካልኝ ወይኔ ተካልኝ። እዚህ ሀገር ህግ የለም። አዎ ያገሬ ሰው አገሩ ጥሎ የሚሰደድ በመክንያት አሁን ነው የገባኝ። ህግ ስለሌለ ነው ፍትህ ስለሌለ። ወይኔ ተካልኝ ወይኔ ተካልኝ። ቤትህን ጥለ ወተ ደጆተ ተከራከር ብሎ ፍርድ ቤት ወሰነብኝ። ደጆተ ደጆተ ቤቱን ለሷ ጥዬ እኔ ደጆትቼ እንድከራከር ይኸው ፍርድ ቤት ወሰነ። ወሰነ ፍርድ ቤት አንድ ክፍል ቤት ተከራይቼ እንድኖር ፍርድ ቤት ወሰነ። ቆይ ተረጋጋ። እንዴ ነው የምረጋጋው? እንዴ ነው የምረጋጋው? እንዴ የምረጋጋበት እኔ ቤት ተነጥቄ እንዴ ነው የምረጋጋው? ይኸው እኮ በቃ ይሄ ብቻ ነው ሀብት ንብረት ተባልኩ። ጫማና ሱሪ ብቻ ያዝልኝ አንተ ያዝልኝ። ቆይ የኔ ነገር ይሄን የመሰለ ቤት ጥዬ ስለ ጫማና ሱሪ ይጨነቃለሁ እንዴ? አለው ከፈለክ አይደል? ተካልኝ ምን ሆነ? ወይኔ ረጋ በል እንጂ። ወይኔ ተው ተው ተካልኝ። ደስ አይደለም ጉዳዩን ህግ ከያዘው በትዕግስትና በጥሞና ነው ተከራክረ ማሸነፍ። ተነጠኩ ተነጠኩ። ትዕግስቴ ነጠቁኝ፣ መረጋጋቴ ነጠቁኝ ነጠቁኝ። ደግሞ የሚያናደው ነገር እኮ ህጋዊ ጋብቻ ሳይኖረን እኮ ነው ቤቴን አንስተው የሰጧት። ህጋዊ ጋብቻ ሳይኖራችሁ እንዴት ሆኑ? በቃ ከእኔ ጋር ትኖር እንደነበር ሰዎች መሰከሩላት። የሰፈሩ ሰው ጎረቤቱ ጠቅላላ ግልበጥ ብሎ ሄዶ መሰከረላት። ወይኔ እዚህ ሀገር ህግ አለ? ህግ አለ እዚህ ሀገር? ወይኔ በናት በሶ ደግሞ የለንም እዚህ።
ይሄ ብቻ ነው ለነብረት ግድ የለም ተረጋጋ ይሄ ብቻ ነው ለነብረት ያው ይሄ ብቻ ነው ለነብረት አይደለም ተረጋጋ ይሄ ብቻ ነው ለነብረት አይደለም ተረጋጋ አይደለም ይሄ ብቻ ነው ለነብረት ይሄ ብቻ ነው ለነብረት ይሄ ብቻ ነው ወይ የኔ ንብረት እሱማ ዝም ጀበናል ህ የተሟሽ ዶክተር አሸናፊ አይናፋስ ነው ነው ቃላት ማውጣት ያቃተው ይወል ሲዩ ይሄ መልክ ጥሪው ለኔ ነው ቅድስት የጠረበች ቤቴ ልትነጥቀኝ ነው አወቅኩት አረ በጭራሽ አንዴ ከጎረቤቴ ካልተማርኩ ከማን ልማር ነው እነሱ እኮ አብረው ኖሯል በዛ ላይ አርግዛለታል ምንም ነገር ቢሆን ቤትህን ሊያስነጥቅ አይችልም አዎ ቅድስት የቀረበችኝ ቤቴን ልትነጥቀኝ ነው እቺ ሌባ ሌባ አዎ ሌባ እንዴ እና አንድ ቡና ለማፍላት በየጎረቤቱ ይሄዱ ካንዱ ቤት ጀበና ካንዱ ቤት ዘነዘና ካንዱ ቤት ሙቀጫ ካንዱ ቤት ሲዲ ለካ ጅሪት ምስክር እየቆጠረች ነው አረ አዳዳታው ታው ቤቴን 30 ያት ያወቀችው ለካ ልዘርፈኝ የሰለለች ነበር ማለት እኮ ነው ተረጋጋ ምን ምን ተረጋጋውት መረጋጋ የቤቴን ተነጥቄ ምንድን ነው መረጋጋው ወይኔ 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 አሸናፊ ምኑን አሸናፊ ሆንኩት ምኑን አሸናፊ ሆንኩት እንዴ በገዛ ቤቴ ነጥብን ጥይ ምኑን አሸናፊ ሆንኩት ልጄ አንቺ ደፍረሽ ጠይቂው እሺ ደወሉ በስልክ ልንገራቸው አዎ በስልክ ቢሆን ንገሪው ሄሎ የት ነሽ? ለብርቱ ጉዳይ አሁንኑ ላገኝሽ ፈልጋለሁ። እቤት ልምጣ? አይ የት ነው ምትም? እዛው ትምርት ቤት። እሺ። አባ ለብርቱ ጉዳይ ፈልግሻለሁ አሉ ሊነግሩኝ ነው መሰለኝ። እንዴ ነው አለባበስ አይደብርም አይደል? እንዴ በጣም ነው ያማረብሽ። አፈቅርሻለሁ አግቢው ሲሉ ፌንት ምሰራ ይመስልኛል። አታደርጊም ኦሬዲ እኮ ታውቂያለሽ። ለነገሩ ሁሉም ሴቶች የሚያውቁት ነገር አይደል ሰርፕራይዝ የሚሆንባቸው። ስሚ አንቺ ግን እንደሌሎች ሴቶች አርቲፊሻል ደስታ እንዳትደሰች እሺ? አላደርገውም። ከፈቀዳችሁልኝ ማለት ነው። ልክ የፍቅር ጥያቄው እንዳቀረቡልሽ መጥቼ የልልታዬን ባቀልጠው እንዴት ደስ እንደሚል። በይ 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 የኔ እናት ታሳፍሪያቸዋለሽ። አይናፋር ስለሆኑ እኮ ነው እስከዛሬ ድረስ ምንም ሳይነግሩኝ የቆዩት። መጣሽ አረፍትሽ ቁጭ በይ መጥተንሽ ተንሽ ይኸውልሽ ቅድስት ከዚህ በኋላ እቤቴ እንድትመጪ አልፈልግም ለምን ቤቴ ስላልሆነ ነው መጀመሪያውኑ ልጅ ሳይፈቀድልሽ መምጣትሽ ነውረኝነትሽ ነው ነውረኛ ሴት ልጅ ሳይፈቀድላት ወንድ ቤት አትሄድም ሌላ ምክንያት ከሌለሽ በስተቀር የምን ምክንያት ታውቂያለሽ ይኸውልሽ አንድ ነገር ለማድረግ ትሞክሪ ግሬድሽን ነው የማበላሽ ልገልሽም እችላለሁ እንዴ ሁለተኛ ቤቴ እንዳትመጪ በቃ እየሆነ ያለው ነገር ግን ምንም ሊገባኝ አልቻለም በቃ በቃ ከዚህ በኋላ አታገኝም አላቅሽ ነው ባ ይኸውልሽ ቤትህ ወጀ ነበር ምናምን እያልሽ የምታወሪው ነገር አቁም ምን እየሆነ ነው ልጅ እባክሽ እኔና አንቺ ከዚህ በኋላ አስተማሪና ተማሪ ነው ፔፐርሽ ላይ ትኩረት ብታደርጊ ይሻልሻል አለበለዚያ ኤፍሽን ነው ማስታቀሽ ውጭ ከቤቴ ማን ነው ከቢሮ ናስጭም አንተ ባለውለት ቤቴን ያጠረፍክልኝ አንተ ምን አውቃለሁ የኔን ቤት ተነጠቅኩ ነው ደስ ይበላት በቀን ጠጥቻና ከመው ጠጣውላት ደስ ይበላት ጠጣውላት ደግሞ እኮ ገና እኔ እግሬ ከመውጣቱ እኮ ነው ጠቅላላ ቤተሰቦቿ መጥተው ቤቴን ይወረሩት ወንድሟ አጎቷ አክስቷ በጣም አመሰግናለሁ የኔን ከመወረር አትረፈልኛል ምን አውቃለሁ ከእንግዲህ እኮ ጎረቤት አይደለሁም አንገናኝም አሁን ሌላ ሰፈር እኮ ሂጅ ልከራየው የንትች ይሻላል ደግሞ አልሄድም አዎ አልሄድም በቃ አልሄድም እዚሁ አካባቢ ተከራይቼ ቤቴን በቅርብ ርቀት እከታተለው እንደዚያ ይሻላል አልሄድም በቃ አልሄድም ወዴት ወዴት በቃ አንዴ ቤቴ ሊዮ አለ እኮ አይቼዋለሁ ስገባ ግድ የለም ነበር ሊዮ ሊዮ በደንብ ተዘጋጅታ ነው ያስወጣችሁ በወታደር ሻንጣ የኔ ከጉድ ወጣ ይሄ ሰውዬ ምንም አካሄዱ አላማረኝም እንደሚስቱ እንዳይተፋ አረ እንዳጣጣቱና ላይው እንደታለቁን ይጥጣው አይዮ ታፋ ወይኔ ቤቴ ነው ወይኔ ቤቴ ወይኔ ቤቴ ወይኔ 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 አረቀስ አረቀስ ባሉ ወው ወው ተመልከት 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 ያው
እህት ወንድሞቿ ቤቴን እንዴት እንደሚያደርጉ ተመልከት ተመልከት እህቶቿ እኮ ገብስ እየፈተጉበት ይሄው ሴራሚኩን አደቀቁት ሴራሚኩን አደቀቁት ሴራሚኩን እንቢወቀጣው ያራስ ገብስ ነው ምንም ችግር የለም ልጅ በጡጣ ያገኘው የኔ ልጅ ደቃቅ ሴራሚክ ነው እንደሚጠጣው ደቃቅ ሴራሚክ ነው ወይኔ ልጅ የሚጠጣው ሴራሚክ አረ ሴራሚኩ ስንት ነበር ይገዛ ነው የውጭ የቻይናው ነው ምን ዋጋለው አንደኛውም ቢሆን ምን ደቋል እኮ አግድ የለም ለክስም ቢሆን ይጠቅማል አጀንዳ ይላል ይልኝ ሴራሚኩ እኔ ይላል ያው ቆይ ምንድነው ጥፋቴ ምንድነው ጥፋትሽ ንገሪኝ ባስበው ላገኘው አልቻልኩ ቆይ መጠጥ የጠጣው ጊዜ ክፉ ቃል ተናግሬ ይሁን እንዴ አረ ጭራሽ መጠጥ መጠጣትም ጀምረሽልኛላ ወይኔ ባባዬ ሞት ለአባቴ ምንድነው ምለው ሴት ልጅ ወንድ ቤት ሰተት ብላ ትገባም እኮ ነው ያሉኝ እግር አታብዢ ብዬሽ ነበር አይደለ ቡና ላፍላለሁት ብለሽ ደግሞ በግድ ሄድሽው አንቺ ነሽ እንዴ ፈቅደውልኛ እንዴ እሳቸው ቤት ሄድኩት ወይኔ አባቴ በሳው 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 ወይኔ በሳው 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 ይኸው ብሎኬቱን በሚስማር በሳው አቤት ጭካኔ ብሎኬቱን ስንት ነበር የገዛ ነው ብሎኬት ቶ ቶ ቶ ቶ ብሎኬቱን ቶ ቶ እንደዚህ አፈራርሶት ዋጋውን አወቅኩት አላወቅኩት ምን ያደርግልኛል የብረቱን ግን አጀንዳይንም ታላቃ አታሳብኝ እሱን አታሳብኝ ብረቱን አታሳብኝ ብረቱ ብረቱን አታሳብኝ ወይኔ ቤት ብረቱን አታሳብኝ ብረቱን አታሳብኝ ብረቱን አታሳብኝ እነዚህ ሰዎች በዚህ ከቀጠሉ እርግጠኛ ነኝ ብረቱን አውጥተው ይካፈሉታል አንዴ ያረጉታል ህግ ግን እኛ ጋር አለ እኛ ጋር ህግ አለ ምን አለ ህግ ስላለማ ነው እኮ አክብረ ከቤት ይወጣው ምን ይላል ይሄ ደግሞ ምንድን ነው የምታወራው ማን በሰራው ቤት ነው የማን ህግ ማንም ቤት የሚያስወጣው ያንተ ደግሞ አወክ ስትባል እንደው የምትሉት ነው ህግ ነኝ እንዴ ናስ ቆይ ቆይን አፈቀርኩሽ ምናምን ሲል የነበረ ሰውዬ ባንዴ ተቀይሮ እንዴት አውሬ ይሆናል ሁሉንም ነገር እኮ ከልልታን የሰሞት ዋሽታሻለች የልብ ጓደኛቸው እኮ ነው ሁሉንም ነገር የነገራት እሱም ቢሆን ሌላኛው ሸታም ነው ወይኔ አባቴ አባቴ ሞትብኛል አባቴ ሞትብኛል ኡፍ አይዞ ብቻ መሳሪያ እጄ ይግባ ያኔ ወንድና ሴቱ ይለያል እንዴ ሚስተር ገላት ሚስተር ሚስተር አትበሊ ሚስተር አትበሊ አጋብተኛል አጋብተኛል ደግሼ ጠርቻለሁ በልታል አዎ በልታል የጎረቤቶቼ ይበቃኛል እሺ ሚስተር አትበሊ ኧረ አንተ ይሻላል እንዴ ወዳ አስጠግታት የው ልጅ ልትወልድልኝ የናሽናፊ ያለላ አይደል እንዴ ገና በጅምሩ የተቆላሽ እንኳን ተቆላሽ ይው ሴት ልጅ አፈቅርሻለሁ ብለ ቤት ይዛት እንዳትመጣ እንደውም መጀመሪያ አብረን በጋራ ያፈራነው ሀብት ነው ንብረታችን ብላ ትፈርመልህ ብቻህን ያፈራው አይመለከተኝ ወደን የዛ መች ምን አደረሰኝ አይመለከተኝ ይው ይሄው አፍቀር መወደድ መጋባት የሚባለው ነገር ጭራሽ ትቻለሁ በቃ ከጎረቤት መማር እኮ ነው አልተጀመረ እኮ ነው ተገላገለ ምንድነው አንድ ሁለት ቀን መጣ ቡና አፍልታለች በርግጥ አንድ ሁለት ቀን አይደለም እንዴ ብዙ ቀን መጣ ቡና ያፈላች ቤቱን ሞቅ ሞቅ አድርጓለች ይሄው ይሄው ምን ይሄው ምን ጎረቤቶቼ ማለት ይሄው እንደዚህ አይነት እኮ ነው ፍርድ ቤት ሄዶ የሚመሰክረው ሰዩ ወጭነ ነገር ናውጭን እናጋገር ምን ና ቲ እና ምን ሰው ጤነኛ ናችሁ ግን አቤቴ እኔ ይሄን ታምሳብን ቀርቶ ሽራተን ሳብን ቀርቶ ቺቺና ሳብን ቀርቶ እ ይሄን ቤት ሰራለው ቤት ይሄድ ምን ነው ፈጣሪ ምን ነው ምን አጠፋው ምን በደልኩ ምን ነው ተዋ ተው ምን ነው ምን ነው በሶ ከተረፈ መሬት ላይ 75 ካሬ ሜትር ለምን ታስጠቀኛለህ ምን ነው እንዴ አንደኛ ምዜ ተወለኛለህ አንደኛ ወሰክ ልትሆንብኝ ያደጋ ግዴ ተጠሪህ ተወለለ ስለ አደጋ ፈጣሪ ልትሆን እንደዚህ ነው የኔና ተጥየህ እዩጣ በቃ እኔ ካልደወልኩልህ እንዳትደውልልኝ አደራ እነዚህ ጎረቤቶቼ መስክረውላት እኮ ነው ጉድ እየሰሩኝ ደናዋሉ ባለፈው ከርሶ ቤት ዘነዘና ተወሰን ነበር አዎ አዎ የተዋሰችው ልጅ ሰራተኛ ይናት አይ አይ ሰለ መሰለ ልጅ እንደ ሰራተኛ ልትሆን ቻለች
ራሱ ነው ተኔ ነኝ ማቆስ ለሰራተኝ። አይ አንዳንድ ወንዶች በሰራተኛ ስም አስገብተው ይተከለላሉ። ምን ማለት ነው? ነው የተማከራችሁት ነገር አለ? የነገራችሁት ነገር አለ? አንዳንድ ወንዶች ሰልግላ ለመደገስ ሲሉ እንደዚህ ያደርጋሉ። በቃ እኔ እንደዛ አይደለሁም። ሰራተኛ ለምን ለኔ ታስተውብቀኛል? ምንድነው መስሎት? ይው አሁን ስላባረርኳት ከዚህ በኋላ በኔ ስም ከዚህ ቤት ምንም ቃል እንዳይወጣ። እሷ እኮ አስተማሪ ናችሁ በላይ ነው። የምን አስተማሪ? እኔ ህግ ውስጥ ዳኛ ነኝ። የኳስ ነው? ይሄንም ያለው እኔ ኳስ ዳኛ ነኝ። አረ ይተው። የከፍተኛ ፍርድ ቤት ዳኛ ነኝ። በቃ እጄ ሀጎቷ ከነጭቀው ሳሎን ይገባ እንዳይወድ ገባ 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 ጫማውን እንዲህ ወርቅ ንገረው እስኪ አሸናፊ በእናት እኔ የምልሽ ይላል አንድ ሁለትን ቀንም ቢሆን አስተክችሻለሁ አይደል እኔ ቤት አዎ ውለታሽን የምትመልሽበት አጋጣሚ ተፈጥሯል ወይስ ደስ ይለኛል እኔና ቅድስት የማንተዋወቅ ሰዎች ነን ምንም ግንኙነት የለንም አልገባኝም። አይ ገብቶሻል ገብቶሻል። እኔ ቤት ስትመጪ ቅድስት እኔ ቤት ነበረች አይደለም? አዎ ነበረች። አይ በቃ አልነበረችም ብለሽ አስቢው። ለምን? ታውቂዋለሽ እኮ ደ እኛ ወንዶች ቤት ይኖረን እንጂ ሴቶቹ እኮ ተደራጅታችሁ ዘረፋችሁ። ባልሽ ተጃጅሎ ሊሆን ይችላል እኔ ግን አልጃጃለሁ። ቆይ እኔ ተከልኝ እኔ ቀረብኩት ለቤቱ ብዬ ነው እንዴ? እኔ እንጃ እንጃ። አንቺ አለሽ እኮ ተከልኝ የሰራው ቤት ውስጥ ነው አይደለም? ተካልኝ ደግሞ የሰራውን ቤት ጥሎ እኔ ቤት ውስጥ ነው ያለው አይደለም? ለማንኛውም አንቺንም ተካልኝንም ላስጠልልኩበት እችን ሁለታ ብቻ ስሩልኝ። እኔ የምለው የገንፎ ህል ደረቀ? ወይኔ ቤቴ! እላ ደግሞ በስበስሽ በስበስሽ ቀዝቀዝ ያርጋል። ወይኔ ቤቴ! ያው ሁሉ ሲሚንቶ፣ ያው ሁሉ አሸዋ፣ ያው ሁሉ ብረት። ወይኔ ቤቴ! ወይኔ ቤቴ! ያው እኔም በኔ በኩል ምስክሮችን እያጠፋው ነው። አጥፋ! አዎ አጥፋ! አጥፋ! እንዳጠፋ! እሺ ተደዋውላችሁትም ነገር ካለ አጥፋ። የተጻጻፋችሁትም ነገር ካለ አጥፋ። አይ አይ የለም የተጻጻፈው ነገር የለም አጥፋ። አይ ቴክስት ምናምን አላስለምድኩ። ግን ተደዋውለናል አጥፋ። ስልኩን ወይ ፎርማት ላርገው። አርገው አርገው። ወይኔ ተካልኝ ወይኔ ተካልኝ። ከገዛ ቤቴ ፎርማት ተደረኩ። ከገዛ ቤቴ ፎርማት። በባንክ ብድር የሰራሁት ቤቴን ተነጠቅኩ። ወይኔ ከባንክ ሲደውሉ እንዴት ሆነ እንደነበር እንዴት ሆነ እንደነበር። የባንክ ህግ ክፍሎች የተለማመጥኩት መለማመጥ። አቤት ከባንክ ሲደውልልኝ እንዴት ሆነ እንደነበር። እኔ ምን ቤቱን ከወሰደችው ያቀር ወይ ብድሩን ትክፈላ። ከፍዬ እንደጨረስኩ እኮ ነው ቤቱን የወሰደችው። ኧረ እባክህ። አዎ እልልታ ጉድ አደረገችኝ። እውነትም እልልታ። ስምን መላክ ያወጣዋል ማለት ይሄ ለቤቱ መስሪያ እኮ ያዋጣችው እልል ማለት ብቻ። ኡ ብላ ትወጣለች ትወጣለች። ኡ ብላ ትወጣለች ትወጣለች። እኔም ሚስጥሬን ጠብቂ ብያታለሁ። እምቢ ካለች እኔም ኡ አስብላታለሁ። አዎ ቤቴ ዳግ እንትታለች። ቤቴ እንዴት ነው? ደህና ነው? ደህና ነው ቤቴ? ቤቱ እንኳን ደህና ነው። እኔ የምልህ እዛ ሳሎን ከመስኮቱ በላይ ያለው የስንት ቃቱ ስትወጣ ነበረ ነው? አልነበረም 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 አልነበረም። ቶ ቶ በቃ በቃ ሰንጥቀውታል። ይሞላል ስንጥቅ ይሞላል ሰንጥቀውታል። እዚህ አንተም የራስህን ስንጥቃት ሙላ። እሺ ቤቱም ሞላል ችግር የለም። ወይኔ ቤቴ። አሸናፊ ብዙ አመት ነው ባይኑ የተከተለች። ያፈቅርሻል እንደምትጋቡም እርግጠኛ ነበር። ታዲያ ምንድን ነው የተፈጠረው? አላውቅም። እኔ እኮ ትልቅ ነገር ነው ያጣሁት። እንደምንጋባ ራሱ እርግጠኛ ነበርኩ። ጥፋቴ ለወቀው ነው ይቅርታ አልጠይቃቸው። ጥፋትሽን ሄደሽ እሱን ጠይቅ። አንተ ምንም የምታውቀው ነገር የለም? አለ ግን አልነግርሽም። እሱም ለተናገረው አዝንለታል። ምንድን ነው ጥፋቴ? አባቴ ከመሞቱ በፊት ወግ ማድረጌን ማየት አለበት። ተይኝ በእናትሽ። እሱም ተጣልቶኛል፣ አንቺም ተፋችኝ፣ ተውኝ በቃ ነው።
እና የሰዎች ብሽሽ ከኔ ጋር ነው እንደያዙት ምንድነው ይሄ ሁሉ ሳቅ ያልሰሩት ቤት ውስጥ እንደዚህ ከሳቁ ቢሰሩት እንዴት ሊስቁ ነው እርግጠኛ ነኝ ቤት ውስጥ ሆኖ አይደለም እኔ ለማብሸቅ አጥሩ ላይ ተጠልጥለው ነው እየሳቁ ያሉት እነዚህ ሰዎች ቤቴን በስጦታ የሰጧችሁ መሰላችሁ እንዴ ስጦታ ሄሎ አሸናፊ ቅድስት ወደ አንተ ቤት እየሄደች ነው ማጄ አሁን ነው ስላዩት እኮ ነው መደውልልህ ምን አባቷ ልትሰራ መጣች ያው መጥሪያ ወረቀት ልትሰጥ ይሆናል ብቻላችሁ ፖሊስ አጠገባው እኔ ብለ እጇን አይተዋል የመጥሪያ ወረቀት ያዘች መስላል አይ የለም እጇ ላይ የለም በኪሷ ይዛ ይሆናል ይወል አደራህን ወደ ቤቴ እንዳትል እስክመጣ ድረስ ውስጥ ገብተህ ቆልፍ ቤት ካልገባው ብላ አስቸገረችው? እኔ ቤት ገባች። አንተ ቤት? እኔ ቤት አልኩ እንዴ? እልልታ ቤት ገባች። ለምን ይመስላል? ያው ልምድ ለመቅሰም ነው። እንዴት እንክሰስ? እንዴት እንውረስ? መጣ። ዘመዶቿ ከነ ቆሻሻ መኪናቸው እኔ እሳቸውን ቤት ፈልጌ ፍቅር እንደሚበልጥብሽ እስከሚገባቸው ድረስ በደንብ መታገስ አለብሽ። አቶ አሸናፊ ቤታቸውን ፈልገሽ ቀረብሻቸው ነው መሰላችሁ? የተጣሉሽም ቤታቸውን እንድትለቀቂያቸው ነው ስለታችሁ። ወደ ቤቴ እንዴት መጭ ብየሻል ነበርም እንዴ? የሰማሁት እነት ነው ማለት ነው? ለቤቶ ብሎ ነው? ይኸውልሽ የሆነ ነገር አርጋለሁ ብትይ ግን ውርድ ከራሴ። አዝናለሁ። ቁሳቁስ አምላኪ አይመስሉኝም ነበር። ኧረ እባክሽ ለአንድ ቤት ሁለት ስጦታ ከስጦታው ጀርባ ያለውን ቀኔን መረዳትም አልችልም መስልሻል እንዴ? ያው ቁሳቁስ አምላኪ አይመስልኝ ነበር። ብቻ ነው መልስላት። ሲኔ አዋጣማ ቤት አትወስድ እኮ። ታዲያ ስትመልስላት ሰው እንዳይ። እሺ። ጓደኛሽ የት ነው የጠፋችሁ? በሞባይሏ ነበር ማገኛ ከትናንት ማታ ጀምሮ ግን ስልኳን አጥፍታለች። ይኸውልሽ መጥፋት መብቷ ነው። መታገን ቀዋን ተወሰደ። የምን ቃ? እሱ አያገባሽም። ቢሮ የመጣ አቋን እንድትወስድ ነገር የለም። እሺ። ጓደኛሽ ለምንድን ነው መታ አቋም አትወስድም? ቤት ሂጅ አግኝቻት ነበረ ግን እቃዎቿን መውሰድ አልፈለገችም። ለምን? ወደ ዩኒቨርሲቲው ዝር ማለት አትፈልግም? ወደ ዩኒቨርሲቲ እኮ የምትመጣው እቃዎቿን ለመውሰድ ብቻ አይደለም። ስንት ነገር ማን ነው ተማሪ አይደለችም እንዴ? አቴንዳንስ የሚባል ነገር እኮ አለ። ነው በተልኮ ልትማራማራት። በተልኮ ሲሉ ቆይ እቃዎቹን እኔ ለምን አልወስድላትም? አይ አይቻልም። ቆይ ምንድን ነው የተፈጠረው? እሷም ያሳፍራላት ትስሚው ከማለት ውጪ ምንም ነገር ልትነግረኝ ፈቃደኛ አይደለችም። ያሳፍራል? በስልክሽ ደውይና አገናኘኝ። እርሶ ማግኘት አትፈልግም?
ማግኘት አትፈልግም? ዊዝድሮዋለት ሞላ ነው። እንዴት ይሆናል? ዊዝድሮዋል ቁልት ሞላ ነው። እረፍት ወጣ ለከሰይ ነው በለኛ። በኔ ምክንያት እንዴት አንድ ተማሪ ከትምህርት ገበታው ይተጓጉላል? በፍጹም አይ ዊዝድሮዋሉን ማስቆማታል። ማን እንደዚህ ብለ ደሞ ሌላ ጣጣ እንዳታመጣ። የምን ጣጣ? ዊዝድሮዋሉን ያስቆማት ባሏ ስለሆነ ነው ብለው ይመሰክሩባል። ባሏ ስለሆነ? አዎ። ይሄንን መቻሰብኩት። ጭራሽ ሬጅስትራለን መሰክራለን። ዊዝድሮዋሉን ማስቆም አለብኝ። ጎበዝ ተማሪ ነች። በኔ ምክንያት ትምህርቷን ማቆም የለባትም። እኔን አለማየት መብቷል። ሬጅስትራ ለአካባቢ ቢመላለስ እንዳገኛት አልቻልኩም። የዋ ሽታው ነች። ደብዛውም አልተገኘም። አትክሰስ እንጂ እንኳን ጠፋች። አይደለማ እንደዚህም ሲጠፋ ደስ አይልም። ጣላት እኮ ነች። ጣላትን በቅርብ ርቀት መከታተል ነው ያለብ። ጣላት ደብዛው ጥፍት ካለ ሊያጠፋ ነው ማለት ነው። አሽዋና ሲሚንቶ ስንት ነበር የገዛ ነው? ጓደኛዬ በማይረባ ነገር ነው የገመቷት። እሺ ልጅ አንቺ ቅድስቴ የራሷን ቀንሳ ለሰው ተሰጣለች እንጂ የማንንም ምንም ነገር የምትመኝ ሰው አይደለች። ዊዝድሮዋል ትሞላለች ብለሽ አልነበረ? የታል ይሞላችሁ? ዊዝድሮ መሙላቱንም ትተዋለች። ዊዝድሮዋሉን እኮ ተወችው። እልልታ ቤቴን ብቻ አይደለም ትዝታዬንም ነው የነጠቀችኝ። አንድ አመት ብታቋርጥ አስበዋል። ቶሎ ጥጣ ጥጣና ውጣ። ነገ ለፔፐራ ጉዳይ ቢሮ ትመጣለች። ለምንድን ዛሬ እኮ የፔፐሬን ሶስተኛ ምዕራፍ ጨርሰሽ አስገቢ ብለውኝ። ቅድስትስ? በተመሳሳይ ጊዜ ነው የቀጠርኳችሁ ማለት ነው? ሌላ ጊዜ ሰው ነበረች ቀድማሽ የምታስገባው። ስለተወቹ ነው የቀደምኳት። ምኑ ነው የተወቹ? ፔፐር ነው? አይ ትምህርቱን ትተዋለች። ዊዝድሮዋሉን ትተዋለች ብለሽ ያነበረ ምን? አዎ ዊዝድሮዋል ሁኔታዎች እኮ ጭራሽ ትምህርቷን ለማቆም ስለወሰነች ነው። ዶክተር አሸናፊ ቁሳቁስ አምላኪ ማቴሪያሊስት ከሆኑ የእኔ ትምህርት መማር መጨረሻው አስፈራኝ። ባቆም ነው ይሻል። ራሽ ትምህርቷን አቆመች። ቤቴም መከራው ቆሞለታል። እልልታ ልትወልድ ወደ ሆስፒታል ሁሉም ስለሄዱ ቤቴም ፎይ ብለዋል። ውጣ ከቤቴ! Thank you.
اندات موكرو اباتي ناسكبر الله بيه نو نيتو عرردكوت بتام تززتوال عرفدو اون قرطو لنال ستقورتي ما بدن بندمت قورتي كو بتمرت شايوت تاريسون كاوك من اسمتا ميشت لمون كجعف درسش نبال ماقبات عالبش يالا اباتي سلمي چاكج كينوا انجي ماتيرياليست بيت بيت سيلو مينوتين كامتو لنال انجي مكونيتاش بيتو نفلكش اسمسل بشال ما اني ساتشون بيت لمسالي مسكر لمابزات كاندو بيت زنزنا كاندو بيت سنيتا وساشال تاري اقاون كاندو بيت هلا جنوت غورا بيتو تشاچو سبب يدر الدرونو بيتون ساياسايش بيتون ماوكشيس مالت تاقلا لا تماريو بيتاچون يقول كفرست يرجع مرو سياستمرو كاموكا تمرت مال عندي عشوا عندي برت عرانكا عندي سيمينتو نارا من عمسيلو من بيسارونو بلن هلاتشنم تماريوش تسبسبن بدبك بيتاچون ايتنوال Store large amount of data. Look, let's say business. Business, sir, majumare lai, ashwam ma kamacha thal lafachu. Bread ma, bread ahol ma dhu chedam. You, sinito. برد تو دادم نام سیلو نوت مسلون انصفانه تا ماری با اونو که میستر هم میل کسل سمیه اتالا چول زینا میستر هم؟ اگر این بیه اگروات رو دکیل منه دارلو اون که هم اگوات با اگوابو متان نگرای مسلم نبرده هلو یسوانو اونم سلا نبرد تاوراله بعد دواب ای فرم الله دارلو ماتيرياليست هاتون استي نافقاني عليش افكرياتها له اندسو نو يبالو دغم استي وديجاتها له افكرياتها له تندو بونو انكونا نافقان ويني دي اونم سلا ماتيريال اتاورا يوري نغرا زم مالك አንድ ነገር ማድረግ እንችላለን ምን እንሷን ማናገር እንኳን የሚታሰብ አይደለም አባቷ ትንሽ ሊለሳለሱልኝ ይችላል በድፍረት ሽማግሌን ላክ ቤቷን ታቋለ ገነት አሳያለሁ ብላኛለች አደም ተጠብቃለ እያ ምንድን ነው እንጂ ገነት ጋር ደውልላታ ለብሰ ጨረስ ሽማግሌ እኮ አንተ አይደለም ሌላ ሰው ነው የሚሄድ Aha, ni mushurrao ni. Takazuga. Shimagilochu takatelona. Awo, de ho, pala chuko bo. Ine ne kadiste bet? Awo, minno. De ايه دي يلهلو اهو نيم بيت يا شنافي بيت كل بيت نو ميبالو انغدي قدست يا زي بيت بتشنيا وراش نات دبو يلهن قال نو مجمريا فوتو انستا بتلكلت عشان اي ايه ني مساله بيت ما بني ميتيتي موبايل لا ينسى لكين ماكسون سلكين راسو اوتشي لانسابل سلكين طاولو ايفندام የት ነው ያለው? እቤት ነኛ። ውጣ። እህ? ውጣ። አ ይሄው ወጣው። አ ከግቢ ውጣ። አ ይሄው ወጣው። ቤቴ ነው። አ ይሄው ያየሁት ነው። ቤት የለ። እ? ቤት አለኝ ብለ እንዳታወር። እስከዛሬ ላወራው ገና ስንገናኝ ሰድባል ምንድን ነው የምታወራው ምንስ ባውራ ተደግፈህ ቆይ ቆምኩት እነቅድስም ቤት ነው ያንተ ቤት ያረፈበት መሬት እዚህ ሽንት ቤት ነው ያረፈበት መጸዳጃ እየሰደብከኝ ነው እንዴ እህ ቀብድ ነው ገና ባካር ስንገናኝ መታለሁ ጥያቄያችሁን ተቀብያለሁ እናመሰግናለን እሷን ግን ማስገደድ አልችልም ለኔ ፍላጎት ብላ ነው የተዋረደችው እናንተ እንላካችሁ ሰውዬ ግን አንድ መልእክት አድርሱልኝ እሺ ቤት የሚሰራው ለራስ አይደለም
ለልጅ ነው የሚሰራው እኔ ይሄ ቤት ሲጀምሩ እድሜ 50 አመት በላይ ነበር ከሰጠኝ እድሜ አብዛኛው ከኖርኩት በኋላ ማለት አይደል ልክ ነው ቤቱን የሰራው ለልጅ ለቅድስት ነው ቤት የሚሰራው ለልጅ ነው ሀገርም የምትሰራው ለሚመጣው አዲስ ትውልድ ነው ምንድነው ምንድነው ሽምግልና ብሎ ነገር የለም ከቤታችን ውጡ ውጡ አባቴን አትክበው ውጡ ውጡ ያሁሉ ልፋት ለዚህ ነው አማሪ በትምህርት ጥግ መድረስ እና አሸናፊ ለመውለድ ነው ማን ያሳሳተኝ ለነገሩ ማንም አላሳሳተኝ ጥፋቱ የኔ የራሴ ነው ኧረ እባክህ እኔንም አታስጨንቀኝ እንዴ ሰውን የሚያክል ፍጡር ካሽዋና ከሲሚንቶ በታች አርቆ ማሰብ ከዜሮ ክፍል እንኳን ብጀምር ይህን ጸጸቴን ፍጹም ላቅም አልችልም አሁን ሌላ ነገር እናስብ አስጨነከኝ እኮ እናቴ አባቴን ከሰው በላይ ንብረት ትወዳለ ትለው ነበር ማለሷ እንኳን ሰው ወይ ከእናቴ አልተማርኩ ወይ ከትምህርቴ አልተማርኩ ልጄ ተወለደ ደስ ብሎኛል በጣም ልጄ ተወለደ እልልታን ልጄን አሳየኝ አልኳት እንዴ ያንተ ልጅ አረን እንዴ ለምን ከለከላለሁ ብላ አሳየች ልጄን አየሁት ከእንግዲህ ከልጄ ተነጥዬ መኖር አልፈልግም እባክሽን ይቅርታ አድርጊልኝ አልኳት መጀመሪያም ቢሆን እኮ ጠቡን የፈለግከው አንተ ነህ ብላ ይቅርታ አደረገችልኝ እንኳን ደስ አለህ እንኳን አብረን ደስ አለህ ተካል አቤት አቤት ወደ ቤት ሂድ እሺ ቦርሳዬን ልወስድ ነው የመጣሁት ንብረቱ የት ሄደብሃል መጀመሪያ ልጅ ጋር ሂድ እሺ እሺ ጀመናም አለኝ እናንተ ጋር ውይ ንብረት ማል እኮ ነው ያለሁት እሺ ገንፎ ላሰራላችሁ እሺ እንዳትቀሩ እሺ እሺ እንመጣለን አባቴድሜ ልኩለኔ ነው ይኖሩ የኔን ወግ ማረክ ሳይ እንዲሞትብኝ አልፈልግ አቶ አሸናፊ እንድንጋባ ፍቃደኛ ነህ መጀመሪያ ቅርበይ ይቅርብ ይያሉ እሺ ተነስ እሺ ይቅርብ ይያሉ ተነስ ከግሬ ላይ ተነስ እሺ ተነስ እንጋባ ያልኩ ግን ጥያቄ አልመለስክልኝ እንድንጣላ ነው እንዴ ሽማግሌ ላኩት አባት ለልጅ ልጅ ለአባት ህይወት በመከባበር ውስጥ በመፈቃቀር ውስጥ ያለች ቅብብሎች ናት ብሉ በሉ አሁን ሂድና ገንፏችን እንበል እንዴ ምን ነው ይህን ስዕል መልሰልኝ አለብን እንዴ ሌላ በልቼ ነው ምንም እኮ ልዩነት የላትም አላት ምንም የላትም አላት እንዴ አንቺ ያመጣሻት ምስል ላይ ያለችው ሴት የቤት ይገባኛል ጥያቄ ጠየቀች